Yeah.
ሃሌሉያ! ይገባዋል፣ ይገባዋል። ክብር ለእግዚአብሔር ይሁን። አንድ ቃል ከሁለተኛ ሳሙኤል ምዕራፍ 7 ቁጥር 18 በጌታ ስም አነብላችኋለሁ። እንደዚህ ይላል፣ ንጉሡ ዳዊትም ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ፣ ጌታዬ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ? አሁንም ደግሜ አነባዋለሁ። ንጉሡም ዳዊት ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ፣ ጌታዬ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? ዶክተር አሳይኸኝ እና እቴ መባ እና ቤተሰቡ እንደዚሁም የእኛም ቤተ ክርስቲያን እንኳን ለዚህ ታላቅ ቀን ጌታ አደረሰን። ሁላችንም ለእግዚአብሔር ክብር እንሰጣለን። ዛሬ ጌታን የምናከብርበት ምክንያት የእግዚአብሔር አገልጋይ የሆነው ወንድማችን ዶክተር አሳይኸኝ ወደዚች ምድር ከመጣ 70 ዓመቱን ደግሞም በሙሉ ጊዜ እግዚአብሔርን ያገለገለበትን ያለፉትን 50 ዓመት በእግዚአብሔር ፊት ያገለገለውን ለማክበር ነው። ከቤተሰብህ ጋር እንደምንወድህ እንደምናከብርህ ፍቅራችንን አክብሮታችንን ለመግለጽ ነው። ክብር ለእግዚአብሔር ይሁን። እንወድሃለን። ከዚህ በላይ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ነው፣ ጌታ ነው። ሃሌሉያ። በዛሬው ዕለት ልዩ ልዩ ፕሮግራሞች አሉን። እስከ ፕሮግራሙ ፍጻሜ ድረስ በትዕግስት እንድትጠባበቁን ደግሞም በፕሮግራሙ በስተመጨረሻ ቤተሰቡ ያዘጋጀው ቤተክርስቲያን ጋር ያዘጋጀው የራትም ጊዜ አለ። ስለዚህ ያንንም አብረን ፌሎሺፕ ሳናደርግ እንዳትሄዱ አደራ እንላለን። ልዩ ልዩ ፕሮግራሞች አሉ። እግዚአብሔር ከበረ፣ አሜን። እግዚአብሔር ከበረ፣ አሜን። ክብር ለርሱ ይሁን። እንቀመጣለን። አሁን የተከበረውን እግዚአብሔርን ቃል የቤተክርስቲያናችን መጋቢ ፓስተር እንዳሻው እንዲያመጣ እሱን ጋብዛለሁ። የእግዚአብሔር ያምላካችን ስም የተባረከ ይሁን። እንደምን ዋላችሁ? እንዴት ከረማችሁ? እስቲ አንድ ጊዜ ዶክተር አሳየኝንም መባንም ልጆቻቸውንም እንኳን እግዚአብሔር ለዚህ ለተባረከ ቀን አደረሳችሁ ማለት አለብን። ጌታ የተባረከ ይሁን። አንድ ነገር መናገር የምፈልገው መባ ፌቪ እና ሰይፌ ቤቲ ጋሽ አሳየኝን ያው ታይትሉ ብዙ ነው፣ ምቀናኝ ነኝ ጋሽን ነው። ዶክተር አሳየኝ እና ባለቤቴ ገኒ ለጋብቻ ስናስብ ፕሪማሪሻል ቅድመ ጋብቻ ያስተማረን መጋቢ ነው። ያለኝ እውቀት ኢትዮጵያ በጣም ትንሽ ነው። ኬንያ ግን ለትዳር ሲያዘጋጀን እኛም ብቻ ሳይሆን ብዙ ወጣቶችን ሲያስተብር ነበረ እና ጋሽ አሳየኝ በጣም ደስ ብሎናል። እና ፋሚሊው የእሱን 70 ዓመት የአገልግሎቱን 50 ዓመት እንደ ቤተ ክርስቲያን እና በከተማውም እንዳሉ አብያተ ክርስቲያናት ከእናንተ ጋር እግዚአብሔርን እንድናመሰግን ይህን እድል ስለሰጣችሁን በእውነት ልናመሰግናችሁ እንፈልጋለን። እስቲ ለነሱ ትልቅ ጭብጨባ። እግዚአብሔር የተባረከ ይሁን። ፓስተር ቆሜ ገና ብዙ ይቀራሃል፣ ግን እንደዚህ ቁጭ ብለ ከሚወዱ ከእግዚአብሔር ሕዝብ ጋራ 50 ዓመት ነው የሰጠህን በአገልግሎት ብቻ ማለት ነውና እቺ ምሽት ካንተ ጋራ አብረን እንድናሳልፍ እግዚአብሔርን እድል ስለሰጠን ጌታን እጅግ አድርገን እንባርካለን። እንዳትሄዱ በእውነት በጣም የተዘጋጀ ራት ጊዜ ፌሎሺፕ ጊዜ እንደዚሁም ደግሞ በእውነት መታሰቢያ የሚሆን ሁሌ እንደ ተሯራጥን ነው። ዛሬ ሰከን ብለን ሃሌሉያ ተነሽ ተነስ የሚል መንፈስ ካለ ገስጹት። ዛሬ ቁጭ ብለን አብረናቸው ፎቶ ተነስተን ሜሞራብል የሆነ ጊዜ እንድናሳልፍ አደራ ማለት ፈልጋለሁ። ሁላችንም ግን የእግዚአብሔርን ቃል
እኔ ከኔ ይጀምራል እና እንዳትሉ አጠራ አድርገን የእግዚአብሔርን ቃል አብረን እንሰማለን። ሁላችንም አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 አንድ ቁጥር ብቻ አብረን እንመለከታለን። እግዚአብሔር ይመስገን እና ለምሽቱ የሚሆነንን የእግዚአብሔርን ቃል አብረን እንሰማለን። ጌታ የተባረከ ይሁን። እንደዚህ ይላል የእግዚአብሔር አምላካችን ቃል። መቼም አንቨርሰሪ ሊሆን ይችላል፣ እንደዚሁም ደግሞ ሌላ ነገር ሰርግ ሊሆን ይችላል፣ ሀዘን ሊሆን ይችላል፣ እንደዚሁ ማይበራዊ ጉዳይ አገናኝቶ ሊሆን ይችላል። ሁልጊዜ ያንን ሁኔታ ተጠቅመን እግዚአብሔር ስለ ነገረ ጉዳዩ ምን ይላል የእግዚአብሔርን ቃል የምንሰማበት ትልቅ አጋጣሚ ነው ይሄ እና እግዚአብሔር ይመስገን በእውነት ፓስተሪን መቤቴን በመሐከላችን አድርጎ አንድ ላይ በዚህ ከተማ አብረን እንድናመልክ አብረን እንድንጸልይ አብረን እንድንመካከር እድል ሰጠን እግዚአብሔር ነውና ይሄንን ቃል ይሄን ጊዜ ሳስብ በጣም በትንሽ ደቂቃ ውስጥ ይሄን መናገር ይፈልጋለሁ። እንዲህ ይላል ያምላካችን የእግዚአብሔር ቃል በመልካም የሚያስተዳድር ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል ይላል። ይሄ ቃል ለመጀመሪያ ጊዜ አይደለም የምንሰማው፣ ግን ዛሬ እንደው ደሞ ልባችንን ከፍተን በዚያ አጋጣሚ ብንሰማ ምን ይላል በመልካም የሚያስተዳድሩን ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። ይሄ የእግዚአብሔር ቃል ነው። እስቲ ሁላችንም አጭር ጸሎት እንጸልይ። ጌታ ሆይ ይሄ የሰው ቃል አይደለም፣ ይሄ የመንግስት ቃል ነው፣ የእግዚአብሔር አምላካችን ቃል ነው። እግዚአብሔር አባትና አምላክ ሆይ በኢየሱስም ዛሬ ይሄ ቃል በእያንዳንዳችን ህይወት ውስጥ እግዚአብሔር ሆይ ፍሬ እንዲያፈራ እምንይዘው ማይለቅ እንዲሆንልን ከዚህ በኋላ ስለ እግዚአብሔር ሰዎች በመልካም ስለሚያስተዳድሩ ስለሚሰብኩ ስለሚያስተምሩ ስለሚደክሙ ሰዎች እግዚአብሔር ሆይ ያለንን ግንዛቤ ጌታው የሚለውጥ እንድንወዳቸው እንድንጸልላቸው በድካማቸው ከጎናቸው እንድንቆም የሚያደርግ እግዚአብሔር ሆይ ወንዝ የሚያሻግር ጌታ እግዚአብሔር ሆይ ሕያው ቃል ሆኖ በውስጣችን እንዲተከል በኢየሱስ ስም እንጸልያለን። ስለ ፓስተር፣ ስለ ባለቤቱ፣ ስለ ልጆቹ፣ ስለ ዘመናቸው ሁሉ አንተን እናመሰግናለን። ክብር ላንተ ይሁን። 50 የአገልግሎት ዘመን ቁጥር ብቻ አይደለም፣ ታሪክ አለ እዛ ውስጥ። ዳገቱን ካንተ ጋር ወጥተዋል፣ ቁልቁለቱን ካንተ ጌታ እግዚአብሔር ሆይ ጋር ወርደዋል። እግዚአብሔር ሆይ ብዙ የብቸኝነት ጊዜ አምላካችን እግዚአብሔር ሆይ በዛ ሁሉ ሐዋርያው ጳውሎስ በዛ ሌሊት ጌታ በአጠገብ ቆሞ አበረታኝ እንዳለ አይዞ ጳውሎስ አለኝ እንደምል በኢየሱስም አንተ አይዟችሁ እያልክ እዚህ ያደረስካቸው እግዚአብሔር ቤተሰቦች ናቸውና በዚህ ምሽት ጌታ ሆይ ይህንን ጊዜ ከነሱ ጋር ሴሌብሬት እንድናደርግ እድል ስለሰጠን እናመሰግናለን። ቃል ይህን አብራልን እኔንም እርዳኝ በኢየሱስም። እግዚአብሔር የተባረከ ይሁን። አጭርና ግልጽ ቃል ነው። ምን ይላል? በመልካም የሚያስተዳድሩአችሁ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙትን ለነሱ እጥፍ ክብር ይገባቸዋል ይላል። የእግዚአብሔር ክብር አለ፣ ነገር ግን ደግሞ ለእግዚአብሔር ሰዎች የምንሰጠው አፕሪሺየሽን ማለት እንችላለን፣ አድናቆት አለን፣ ምስጋና አለን፣ እግዚአብሔር ይባርካችሁ ማለት ይጠበቅብናል። ከዚህ ክፍል 3 ነገር ከተናገርኩኝ ይበቃል። 3 ነገር ብቻ አሁን ካነበብነው ቃል አብረን እንመልከት። የመጀመሪያው ምን ይላል? በመልካም የሚያስተዳድሩ ይላል። ባካችሁ ይሄንን በጣም አስቡት። በመልካም የሚያስተዳድሩ ይላል። የሀገራችን የኢትዮጵያ ትልቁ ችግር ባለፉት 10 ከዛም በላይ ለሆኑ አመታት በተደጋጋሚ የምንሰማው ምንድነው? የሀገራችን ችግር ካሉ መልካም አስተዳደር የለም ነው። የአብያተ ክርስቲያናችን ችግር ምንድነው ብለን ስንነጋገር ነው ጥሩ ሊደርሺፕ መልካም አስተዳደር የለም። የቤተሰብ ችግር ምንድነው ካልን መልካም አስተዳደር የለም። ባልየው ለምስትየው ታዘዥኝ ይላታል። እንግዲህ የመልካም አስተዳደር ጉድለት ነው የምነግራችሁ። መልካም አስተዳዳሪ ካለ መልካም። በነገራችን ላይ ሐዋርያው ጳውሎስ ለጢሞቴዎስ አንደኛ ጢሞቴዎስ በሚጽፍበት ጊዜ መልካም አስተዳደር በቤተክርስቲያኑ ስለሌለ በመልካም የሚያስተዳድሩ ሰዎችን ያጎላ ምን መምሰል እንዳለባቸው ያሳይ ነበርና ቤት ውስጥ መልካም አስተዳደር ያልነበረበት ጊዜ ነበርና ባልየው ለምስትየው እኔ እኮ ራስ ነኝ፣ ስለዚህ ዝም ብለሽ አንቺ ነምልሽን አድርጊ አላት።
ሪሊ አለችው ምስትየው ምንድን አንተ ስትለው ራስ ነኝ አለ ከዛ በኋላ እሷ ማሰበችበትና እንደ አንተ እኮ ራስ ብትሆን እኔ ታደም መሰልኩ እኔ አንገት ነኝ አለችው ከዛ በኋላ ያንገት ስራው ምንድነው ብላ ስትጠይቃት ራስን ማዞር አለች መልካም አስተዳደር ከሌለ ረብሻ አለ ግርግር አለ በጣም መልካም አስተዳደር ካለ ግን ማየት አለብን በእውነት ነው የምላችሁ ወንድሞች እህቶች ሆይ ቤታችን ውስጥ መልካም አስተዳደር ካለ አፕሪሼት ማድረግ አለብን ቤተ ክርስቲያናችን ውስጥ መልካም አስተዳደር ካለ በጣም አይተን ሐዋርያው ጳውሎስ በመልካም የሚያስተዳድሩ ስለምል መልካም መሆኑን አይተን እግዚአብሔርን ማመስገን አለብን በሀገር ደረጃ እግዚአብሔር መሪ ሲሰጥ መልካም አስተዳደር መሆኑን ካየን ነው መልካም ያይደለውን ያወቅነውን ያህል ነው እግዚአብሔር ይመስገን በዚህ ጊዜ እግዚአብሔር መልካም አስተዳደር ሰጥቶናል ብለን ማመስገን መቻል አለብን የምገርማችሁ በጣም መለየት ያስፈልገናል አንደኛ ተሰሎንቄ 5:12 13 ላይ አታውጡት ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገስጿችሁን ታውቁ ዘንድ እንወዳለን ይላል ሁሉ ሰው በቃ ሽሩሩ እንድለን ሳይሆን የሚገዟችሁ የሚገስጿችሁ የሚመልሷችሁ አቅጣጫ የሚያሳያችሁ ቢያመንም እውነቱን የሚነግሯችሁ ሰዎች በመካከላችሁ የሚደክሙትን በጌታ የሚገዟችሁን እወቋቸው ይላል እወቋቸው እዩዋቸው ማለት ነው እግዚአብሔር የተባረከ ይሁን በሌላም ቦታ እንደነዚህ ያሉትን እወቋቸው ይላል ማወቅ በጣም ጥሩ ነው የገለ ጥሩ አይደለም ይሄ ሊደርሺፕ ጥሩ አይደለም ማለት ብቻ ሳይሆን ሲገኝ እግዚአብሔር ይመስገን ዋው እግዚአብሔር ሰው አለው ብለን አይደንቲፋይ አድርገን እንድናውቅ እንድናመሰግን በጣም ያስፈልጋል ማለት ነው አንድ ላይ እስቲ አሜን በሉ ምንም እንኳን ቅዳሜ ማታ ቢሆንም እግዚአብሔር የተባረከ ይሁን ወደ ሁለተኛው ነጥብ ልሄድ ስለ መልካም አስተዳደር ተናግሬያለሁ ሁለተኛው ነጥብ ይልቁንም በመስበክና በማስተማር የሚደክሙትን ይላል ብዙ ሰዎች በማስተማርና በመስበክ ውስጥ እንዴት ከባድ እንደሆነ ሰዎች አውቁ ምንድነው መስራው እሱ በቃ ውድ ወጥቶ መስበክ ነው ሮብም መስበክ ነው ሌላም ቀን መስበክ ነው ቀላል ነው ብለው የሚያስቡ ሰዎች አሉ ሐዋርያው ጳውሎስ ለጢሞቴዎስ ግን ሲጽፍ የሚሰብኩ በመስበክና በማስተማር ምን የሚያደርጉ ይላል እንደ በሉልኛ ዋው አድካሚ እንደሆነ ትጋት እንደሚጠይቅ ስራ እንዳለው እነተን ነው ብናውቅ ኖሮ ይቅርታ ቢገባን ኖሮ ምን እንደምናደርግ ታቃላችሁ ለሚሰብኩ ለሚያስተምሩ እየጸለይ ነው ወደ ቤት የምንመጣው ከክስ አይወጣ ስብከት ሰዎች ተገላብጦ በእግዚአብሔር ፊት አንዳንድ ጊዜ እስከ ውድ ጧት ድረስ ነጻነት የማናገኝበት ጊዜ አለ መንጋው አለ እግዚአብሔር ህዝብ አለ ሰው ሁሉ የሚመጣው ከሰው ለመስማት አይደለም ከእግዚአብሔር ነው የእግዚአብሔር የሆነውን ነገር ለማምጣት ደግሞ ቀላል አይደለም ድካም አለበት ዛሬ ሴሌብሬት የምናደርገው የእግዚአብሔር ሰው ህይወቱን ዘመኑን የምናደርገው ሰው ሳይደክም ሳይታክት የሰበከ ያስተማረ ሰው ነው እንደነዚህ አይነት ሰዎችን ምን ይላቸዋል ምን ይላቸዋል የሚደክሙትን እነዚህን ሰዎች ለይታችሁ እወቁ እወቁ ይላል እግዚአብሔር የተባረከ ይሁን አሜን ስለዚህ ሁለት ነገሮችን ነው ያየነው አንደኛ በመልካም የሚያስተዳድሩ መልካም አስተዳደር ሲኖር ቤተክርስቲያን ሰላም ነው የምትሆነው ችግር እንኳን ቢኖር በትክክለኛ መንገድ ይፈታል ሁለተኛው ደግሞ ይልቁንም በመስበክ በማስተማር አንድ እግዚአብሔር ሰው አለ ብዙ የምትሰብኩ ሰዎችም ስላላችሁ አንድ ሰው እንደዚህ አለ አንድ ደቂቃ ለመስበክ አንድ ሰዓት ዝግጅት ይጠይቃል ስለዚህ ብዙ ቸርች በአማካይ 40 ደቂቃ ነው የምሰበከው በበዛ 45 ደቂቃ ነው ለአንድ ደቂቃ አንድ ሰዓት ከሆነ ለ45 ደቂቃ ስንት ጊዜ ስንት ሰዓት ያስፈልጋል ማለት ነው 45 ሰዓት ተውት ሆስፒታል ቪዚት ሌላውን ተው ማማከር ተው የቤት ተው ሌላ ነገር ተው ስብከት ማዘጋጀት ብቻ 45 ደቂቃ ሰዓት በሳምንት ውስጥ ይፈጫል ዝም ብሎ ብቻ አለ አይደለም እንደው በቃ ገለባብጠን ፍርፍር ካላመጣን ትክክለኛ ስብከት ይምጣካል 45 ደቂቃ ይፈጫል ያደክማል አያደክምም
ለዘመናት ሳይደክሙ ሳይታክቱ የእግዚአብሔርን ቃል የሚሰብኩ የሚያስተምሩ ሰዎች እነዚህ ለዩአቸው ይወቀዋቸው ከዛ በኋላ እጥፍ ክብር ይገባቸዋል ይላል። አሜን። ሶስተኛና የመጨረሻውን ነገር ልናገር። ሶስተኛና የመጨረሻው ነገር አንደኛ በመልካም የሚያስተያድሩትን ይወቀዋቸው። ሁለተኛ በመስበክና በማስተማር የሚደክሙትን እነዚህን ሰዎች ይወቀዋቸው። ሶስተኛና የመጨረሻ እነዚህ ሰዎች ምን ይገባቸዋል ይላል? እጥፍ ክብር worthy of double honor ይላል በእንግሊዝኛ። እጥፍ ክብር ይገባቸዋል። አሁን ይሄንን ስናገር ምናልባት ክብር ፈልጎ ነው በቃ ምን አስቦ ነው አለ ያጅረ ዛሬ ከዚህ ተጠርጎ ይወጣል። መጽሐፉ ነው ያለው ምን ይገባዋል ነው ማለት እጥፍ ክብር ይገባቸዋል። ኦነር አድርጓቸው አፕሪሼት አድርጓቸው ማለት ነው። ወገኖች አፕሪሼት ያደረግነው ነገር ፍሎሪሽ ያደርጋል። እየበዛ ይሄዳል። ያማረበት ይሄዳል። እግዚአብሔር የተባረከ ይሁን። ሃሌሉያ። እና እጥፍ እንዴት ነው ቆይ አሁን በቃ አጭር ቃል እንዴት ነው በቃ እጥፍ ፓስተርን መባን እንዴት ነው እጥፍ ክብር የምንሰጣቸው ካላችሁ አንስታችሁ ተሸከማችሁ አልተባልንም ግን ስለ ስራችሁ አይ ኖ ድካምህን ያለፈው 50 አመት ሩጫ ቀላል አይደለም በእውነት ነው የምላችሁ። እንግዲህ እኛም የተቋደስ ነው ኬንያ አብረን ነበርን ብያችኋለሁ። ምንም አስራት የማይከፍሉ ስደተኞችን ሰብስቦ እ ፕሪማሪሻል እንዳሁንም እንኳን አይደለም ኤቭሪ ሳተርዴ ሞርኒንግ ለረጅም ሰዓት ለሳምንታት ለወራት ሲያስተምር ብድራቲን የሚሰጠው ጌታ ነው እንጂ እንደዚህ አቅም ያለው ገንዘብ ያለው እንትን ይለኛል የሚል ሰው ባልነበረበት ጊዜ በጣም የደከመ የእግዚአብሔር ሰው ነው። እግዚአብሔር የተባረከ ይሁን። አሁን እጥፍ ክብር እንዴት ነው የምናደርገው ካላችሁ አንደኛ ማወቅ ነው ድካማቸው ሪኮግናይዝ ማድረግ ነው። ዝም ብሎ ማለፍ አይደለም። መጸለይ እዛ ውስጥ አለ። መታዘዝ እዛ ውስጥ አለ። እነሱ መከተል ምሳሌያቸውን ፍለጋቸውን መከተል እዛ ውስጥ አለ። ዕብራውያን 13:7 ላይ የእግዚአብሔርን ቃል የተናገራችሁን ዋኖቻችሁን አስቡ። እንዴት ቻሉት? እንዴት ቻሉት? አንዳንድ ሰዎች አይ ለለፈው መንፈስ ቅዱስ ተውብሎኛል ስለዚህ ለለፈው የእግዚአብሔርን ቃል የተናገራችሁ ዋኖቻችሁን አስቡ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። እግዚአብሔር የተባረከ ይሁን። ጳውሎስ ለጢሞቴዎስ ሲናገር በቃ አንተ ስለነ ሁሉ ነገር እኮ አይተሃል አለው። ፍቅሬን አይተሃል፣ መከራዬን አይተሃል፣ ትዕግስቴን አይተሃል፣ በኢቆንዮን የደረሰብኝን ነገር ሁሉ አይተሃል። እኔ አሁን ምንም መናገር አያስፈልግም፣ ባየኸው በዛ መንገድ ሂድ ነው የሚለውና የእግዚአብሔርን ሰዎች ድካም ሪኮግናይዝ ማድረግ እንዴት ደስ የሚል ነገር ነው። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። ባለፈ ጊዜ እነ ዶክተር አብቱ ልጅ ካሌብ ሰርግ ነበረ እና መልስ ነበረ እዛ ተናግሬ ያለው ካሌብ በጣም ወጣት ልጅ ነው። አሁን ትልቅ ልጅ ነው፣ አግብቷል። አንድ ጊዜ ከሰበኩ በኋላ ፕሮግራሙ አርቆ ስንወጣ ፓስተር አለ you killed it it's an encouragement እኔ ቤተጄ ምን ማለት ነው killed it ማለት አበላሸው እንዳለ ነው ያለው ወይስ ምንድን ነው ብዬ መጠየቅ ነበረብኝ። ኖ ኖ ኖ ኖ በዚህ ሀገር ቋንቋ you killed it ማለት ትልቅ ስራ ሰርተሃል። እኔ ትልቅ ሰው ነኝ፣ በጣም encouraged ነኝ፣ uplifted ነኝ። ይሄ ልጅ ወጣት ልጅ እኔን አባት የሚሆነውን እንዴት እንካሬጅ አደረገኝ። ኦ ጌታ ሆይ ስሜ ይባረካል። አሜን። ወገኖቼ ለነ ፓስተር እወቋቸው፣ አክብሯቸው፣ ሪኮግናይዝ አድርጉ ድካማቸው፣ ሩጫቸውን፣ የዘመናቸውን አስተውሉ ማለት ነው። እግዚአብሔር ይመስገን። በዚህ በተለይ ደግሞ ሰባ ሲሆን በእኛ እንግዲህ እድሜ ብራኬት ውስጥ ስትገቡ ታውቃላችሁ አብሮ የሚመጡ ብዙ ነገሮች አሉ። እናንተ ቆይ አዲስ አበባ መንገድ ላይ መኪና በመጣ የማይንቀሳቀስ ፈረስ አይታችሁ ታውቃላችሁ? ፈረሶች የከሱ ማለት በቃ በጣም እንትን ሳይሆን በጣም የከሱ ተጭኖባቸው ብዙ ሰርተው ጀርባቸው ቆስሎ በጣም በጣም ብዙ ዝምቦች ምናምን ላያቸው ላይ ሆነው የፈለገ የጭነት መኪና ይምጣ ታክሲ ይምጣ መንገድ የማይለቁ ፈረሶችን እስቲ ያየ። ብዙ ጊዜ ጥያቄ ነበረኝ፣ ምን ያደርጋሉ እዚህ መንገድ ላይ ደግሞ መኪና አይፈሩም ለምንድን ነው እዚህ የቆሙት ብዬ ሳስብ
በኋላ ያገኘሁት መልስ ነግራቸዋለሁ። እነዚህ ፈረሶች ብዙ ጊዜ ሰርተው ብዙ ጊዜ በእግራቸው ቋጥተው ብዙ ገቢ አስገብተው ብዙ ቤተሰብ አስተዳድረው መጨረሻ ላይ ጉልበት ሲያጡ ስለተወረወሩ እግራቸው ስለቆሰለ በጣም የተለያዩ ምንድነው የሚባሉት ነፍሳት ስለሚያጠቋቸው በጣም ደስ የሚላቸው አስፋልት ላይ ድንጋይ ላይ ሙቀት ያለበት ቦታ ላይ ሄደው ሲቆሙ ያ ሙቀቱ ነው እግራቸው ህመማቸውን በጣም የሚያክላቸው የሚያሽላቸው። ወደው አይደለም መኪና አጠገብ የሚቆሙት ከዛ ወጣ ስሉ በጣም ያማቸዋል። ስለዚህ እናንተ አሁን ማድረግ ያለብን አንድ ትልቅ ነገር እነዚህ እግዚአብሔር ሰዎች ፓስተር እንኳን ገና ናቸው ገና ክብር ለጌታ ይሁን። እስቲ ክብር ለእግዚአብሔር አምጡ። እግዚአብሔር ይመስገን። ግን መክበብ ያስፈልጋል። How can we care for you? እንዴት ነው ማለት ያስፈልጋልና እንዳልኩት እንድትተዱ ስለማልፈልግ ይሄን ነገር ባጭሩ አደርጋለሁ። ግን እስቲ አንድ ሶስት ጊዜ እኔ ስጠይቃችሁ እግዚአብሔርን በጣም ስለነሱ እናመሰግናለን። ፓስተር ላለፉት 50 አመታት እኛም ብቻ አይደለም በአለም ዙሪያ ወንገሊን ይዘ ስለሮጥክ ድካሜን ዛሬ ማታ አውቀናል እናመሰግነን ፈልጋለን። አንድ ላይ እስቲ ክብር ለእግዚአብሔር አምጡ። እግዚአብሔር የተባረከ ይሁን። to be honest መልካም አስተዳደር የሌለበትን ቦታ እናውቃለን። አብዩዝ አረጉ ያንን እንትን ብለው ትናርጎ አታለው ያንን አድርጎ ምንላቸው ብዙ ሰዎች አሉ። ግን ፓስተር እና መባጋ መልካም አስተዳደር አይተናል። ተሰጥተው ሳክሪፊሻል ያረጉትን አይተናል። ዋጋ ከፍሎ እንዳገለገሉ አይተናል። ስለ መልካም አስተዳደር አንድ ጊዜ እስቲ ጭብጨባ ለእግዚአብሔር ተባረከ ይሁን። ሁለተኛ ቃሉን በመስበክና በማስተማር ስለ ደከሙ ፓስተር በእውነቱ ከሆነ በቅርብ ጊዜ አዲስ ኪዳን ነበርንና አገልግሎ ወዲያውዱ ደግሞ ወደ ዋይም ሲየ ሮኪ ማውንቴን እዛ ሌላ ደግሞ የኤርትራን አብያተ ክርስቲያናት ህብረት አለ። ጧት አገልግሎ እንደገና መኪና ላይ ወጥቶ 2 ሰዓት ተጉዞ እዛ ሰብኮ ይሄ ሁሉ ኤነርጂ ከየት ነው የሚመጣው? ነገር ግን በመስበክና በማስተማር የሚደክሙትን ይላልና በዘመናት ማከል በስደተኞች በአገር ቤት በሬዲዮ በዚህ በሶሻል ሚዲያ እኛ ደግሞ የታደልንም በቤተ ክርስቲያን ደረጃ በማስተማር በመስበክ ስለደከምክ እናመሰግናለን። እስቲ አንድ ላይ ትልቅ ጭብጨባ። እግዚአብሔር የተባረከ ይሁን። ሌላው በቃ በዚህ ይጨርሳለሁ። የሰባኪ ውሸቱ ጨረስኩ ይያለ መቀጠሉ ይባላልና በዚህ ይጨርሳለሁ። የመጨረሻው ቆይ እንዴት ነው ይጥፍ ክብር እምንሰጣቸው ካላችሁ worthy of double honor ይላል። ይሄ honor የሚለው እንግሊዝኛ ቃል ቀጥላችሁ ቃሉን ብታዩ አንድ አጥሞቶስ 5:17 ነው ያነበብኩት። ወደ 18ኛው ቁጥር ላይ ስትተዱ ምን ይላል? መጻፍ የሚያበራየውን በሬ አፉን አትሰር ለሰራተኛ ደሞዙ ይገባዋል ይላል። ስለዚህ ይሄ honor የሚለውና honorarium የሚባለው ሰዎች ሲያገለግሉ የፍቅር ስጦታ የምንለው ስለ ድካማቸው የምናደርገው ነገር በእንግሊዝኛ honorarium ነው የሚባለው። ይሄ የመጣው honor ከሚለው ቃል ነው የመጣው ስለ ሩጫ። ስለዚህ to be honest shy መሆን የለብንም። አይ ኖ ሶሻል ሚዲያ ላይ ነን። ፓስተር ከፈለገ ቤቱ ሄዶ ኤዲት ያድርግ። ነገር ግን በእውነት ነው የምላችሁ ውስጣችን የሚሰማው ነገር በቃ you know ሌላ ብዙ የምናደርገው ነገር የለም። ግን we honor you we respect you ስለ ሩጫ። በዚህ ላይ ደግሞ መባም ማስጠንቀቃኛለች። ይሄ በቃ just a birthday እና የ50ኛው አመት celebration ነው ከዚህ ያለፈ አይደለም ብላኛለች። ይሄንን መናገር አለብኝ ግን ቃሉን ደግሞ መዝለል አልችልም። honor የሚለው ከየት መጣ? ከዚህ ቃል ከመጀመሪያው ጋር ቁጥር 18ን ስናገናኘው ደግሞ መባረክ እዛ ውስጥ እንዳለ የእግዚአብሔር አምላካችን ቃል ያስተምረናል። generous እንሁን። generous ክብር ለጌታ ይሁን። ስለዚህ ሁላችንም እንቁም በእግሮቻችን። እንወዳቸዋለን ብለን ስለሚገባ ይሄ ምስጋና ይሄ appreciation ስለሚገባቸው ትልቅ ጭብጨባ እና ይልልታ ስለነሱ ለእግዚአብሔር። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። እንቀመጣለን። ወንድሜን ሰለሞንን ወደዚህ ጋብዛለሁ። በኋላ ላይ ጸሎት ስላለ ሺ ፓስተር እንደሻው ጌታ ይባርክ።
ስለመጣልን ቃል ጌታን እጅጋርገን እንባርካለን። አሁን በቀጥታ ወደሚቀጥሉት ፕሮግራሞች እንሄዳለን። አሁን ቀጥሎ የሚሆነው ስለ ፓስተር አሳየኝ ህይወትና አገልግሎት የሚመሰክሩ ሰዎች በቅርበት የሚያቋቸው ሰዎች መልእክቶች አሉ። በአካል የሚናገሩ ሰዎች አሉ። የጽሑፍ መልእክት አለ። የድምጽ መልእክት አለ። ያንን የምናደርግበት ጊዜ ይሆናል። አሁን ለመጀመሪያ መጋብዘው ላለፉት 50 አመታት እና በላይ ለሆኑ አመታት የቅርብ ወዳጅ በመሆን ፓስተር አሳየኝና ቤተሰቡን በቅርበት የሚያውቁትን አቶ ኃይለ መለኮትን ወደዚህ ጋብዛለሁ። በጭብጨባ ተቀበሉልን። አቶ ኃይለ መለኮት ተብያለሁ። በጣም ደስ ብሎኛል። ከባድ ነው የተሰጠኝ 3 ደቂቃ ወይ 5 ደቂቃ ነች። እርግጠኛ አመታቱ 49 አመታት ናቸው። ዲያንታ 49 አመት የት ነበርክ እንዳትሉኝ። ስለማልመስል ብዙ ሰዎች እንደዚያ ይላሉ። በ49 አመት ማለት 19 በእኛ በኢትዮጵያውያን አቆጣጥር 1968 ማለት ነው። እና ስለሱ ከመናገሬ በፊት ግን አሳየኝ አያችሁ ያልኩት ነገር ዶክተር አላልኩ ፓስተር አላልኩ እድሜን በሙሉ ከልክሎኝ ነው። እና እንግዲህ ስሜቱ ከባድ ነው። የ8ኛ ክፍል ተማሪ ነበርኩ። እሱ ከመቀሌ መጥቶ እኛ ማይጨው ነበርን። በጣም ወጣቶች ነን ሁላችንም። 13 14 ከፍ ያሉት maybe 18 11 እና 12 ናቸው። አንዲት እህት ነው የነበረችን። አብዛኛዎቻችን ልጆች ነን ወጣቶች። እና በጣም ባገኘነው ህይወት ተባርከን እና መንፈሱም ሲገባ ያኔ ሰዓቴን እያየሁም ነው። አጀማመሬ አንድ ሰዓትም ይበቃኝ አይመስለኝም። ስለዚህ ቶሎ ወደ እንትኑ መሄድ አለብኝ። በዚያን ሰዓት ነው እንግዲህ ለኛ በተለይ ለኔ እነሱም ትናንትና ከመቀሌ ስለደወሉ እኔ ወደ ጌታ ያመጣኝ ሰው ትናንትና መስሎት ደውሎ እባክህ ንገርልኝ ስላለ ምናልባት ሊከታተል ስለሚችል አብርሃ ይባላል ወንድማችን አብርሃ። እሱም ሌሎቹም ሁለን ነው እንግዲህ ፓስተር አሳየኝ መጣ ከመቀሌ። በዚያን ሰዓት ደግሞ በጣም ከባድ ጊዜ ነው። የሞት ፍርድም ትንሽ ጊዜ ተሰጥቶ ነበር። ግን ለመሞትም ዝግጅቶች ነበር። የሚገርማችሁ ነገር አሁን ነው ፈሪ የሆንኩት። ያኔ በጣም ሬዲ ነበርኩ ለጀሙኝ። እና እሱ ሲመጣ አዚፍ ላይክ ጌታ ኢየሱስ ክርስቶስን እንዳገኘ ነው አይነት። በጣም ወጣት ነው ግን ለኛ በንግግሩ ዘማሪም ነው ባይ ዘው ያኔ ለኔ በቃ ሲዘምር አሌክስ ነበር። ደግሞ የሚዘምረው እንደዚህ አይነት ውበት ባለው እንትን ሳይሆን መንግስትም ስለሚከታተልን በጨለማ እግዚአብሔር አምላክ የሰጠን በጨለማ መታወራ ጨረቃ ነበርች። በዚያን አጋጣሚ ዋሻ ሄደን ከከተማ ወጥተን ማለት ነው ከማይጨው ወጥተን የሆነ ዋሻ ውስጥ ገብተን በርሾሽ መካከል ነው። በጣም ደስሎት ነው የሚናገረው ነገር መቼም በቃ ሰው መቼም ውጥህ አታስገባውም። በጣም ወደ ነው እና ለኔ ፓስተርነቱ ያኔ ነው ማለት ነው። ዶክተርነቱም ያኔ ነው። እጅግ ለኛ ምሳሌ ሆኖልን
እነዚህ 49 አመታት ሁሉ ምሳሌ ነው። እናንተ ወሰዳችሁብን እንጂ እኛ ጠቅለለን ብናስቀምጠው በጣም ደስ ባለን። ግን እሱ ደግሞ የዓለም ሰው ስለሆነ ለዓለም መዳረስ ነበረበት። ስለሱ ባህሪ ወይ ደግሞ ስለሱ ህይወትን ሳስብ የእግዚአብሔር ቃል ስለሚበልጥብኝ እሱን ባነብ ደስ ይለኛል። አጠቃሎ ስለሚናገርልኝ ማለት ነው። አንደኛ ቆሮንቶስ 2:17 ላይ ሐዋርያ ጳውሎስ ሲናገር የእግዚአብሔር ቃል ቀላቅለው እንደሚሸቃቀጡት እንደ ብዙዎቹ አይደለንምና ብደም ባርጎ የሚገልጽልኝ ፓስተርና ዶክተር አሳያይ ዘመኑን በሙሉ ከህፃነት ጀምሮ በደም ነው መከታተለው። እንደናንተ እድል አግኝቶ ቁጭ ይየ ብዙ አንትራልንም አንዱ ይሄ ነው። ሁለተኛው ደግሞ አንደኛ ተሰሎንቄ ምዕራፍ 2:10 ላይ በእናንተ በመታመኑ ዘንድ በእንዴት ያለ ቅድስና ጽድቅ ንቀፋም በሌለበት ኑሮ እንደሄድ እናንተና እግዚአብሔር ምስክሮች ናችሁ ይላል። ዶክተር አሳይህን ለኔ ይሄ ነው። በጣም ሰባኪ አስተማሪ ተናጋሪ very passionate ነው። ግን ህይወቱ ደግሞ ልዩ ነው በጣም። ስብከት ታውቃላችሁ ሁለት ነው። አንዱ እንደዚህ ማይክ ይዞ መስበክ ትልቁ ግን ህይወት ነው የሚናገረው። ዓለም ደግሞ የምትጠብቀው እሱ ነው ከንግግራችን በላይ። እና ዶክተር አሳይህን እንደዚህ በሁለቱ ነው መምሳስበው። ኦኬ ስንደቀ ቀረኝ ወደ ተሎል ሂድ ወደ 1968 ሊሄድ በጣም ልዩ በሆነ ፍቅር ነው ያገለግለን። ህይወቱ ዝማሬው ያኔ ፎቶግራፍ ጠፋብኝ እንጂ በጣም ወጣት በጣም ጸጉሩ ሙሉ መልከ መልካም ሲናገር ሲጫወት እና ከዚያን ቀን ጀምሮ ነው ዶክተር አሳይህን ከንግግሩ ይልቅ አይኖቹ ነው የሚናገሩት። እና በቃ ዞር ብሎ ሲያይ ልዩ ኮምፓሽነት አለ። ደግሞ ካልተስማማው አይኖቹ ይናገራሉ። በጣም ሌላው ደግሞ እንደኔ እዚህ ላይ በጣም ተናጋሪ ነው። እኛ ያን እኮ ገና በጌታም ገና አንድ አመት ነው። በእነዚህ ሁሉ አመታት ደግሞ እንደገና እድል አግኝቼ ሃይ ስኩል ጨርሼ ወደ አዲስ አበባ መጣው ማለት ነው። ያየማውቀው በጣም ናፍቄው አንድ 5 አመት ነው የተለየሁት። በቃ ሲሄድ በጣም ብዙ ወጣት ከቦታል ስክሪፕቸር ነው እዛ 5 ኪሎ አካባቢ ነው እና ወዲያውን አግኝቼ በቃ ነው እሱ ተከቧል። በተማሪዎች በወጣቶች በእንደዚህ ተከቧል። በጣም ተናደድኩ በጣም ደግሞ ደስ አለኝ። እና እኔ መናገር ፈለኩ ላገኘው ፈለኩ። የሱ ባህሪ ምናልባት ብዙዎቻችሁ ታውቃላችሁ እርግጠኛ ነኝ። አንድ ሰው ጋር ፎከስ ካረገ 20 ሰው 40 ሰው እዚህ በአይኑ ያያል እንጂ አይኑ እዚህ ጋር ነው ከሚናገረው ይልቅ በጣም አዳማጭ ፓስተር ነው። ይሄ ደግሞ አንዱ የፓስተራል ኦፊስ ካራክተሩ የማዳመጥ ነው። እኔ አሁን እንደዚያ ስለሌለኝ ገና ሲጀምሩ ነው የምናገረው። በቃ ወዲያውኑ መልስ ምናምን መስጠት ነው ደስ የሚለኝ። እሱ ነገሩን ሁሉ ያወቀ ዝም ብሎ ስናወራ ያዳምጣል። እነዚህ ሁሉ አመታት እና ይናገርም እንዴ ስትሉ ዝም ብሎ ማዳመጥ ነው። ግን እኮ እሱ ቢናገረው እሱ ነው የሚሻለው። ግን ለእኛ ላለው ለትላንቾቹ እንድናድግለት ስለሚፈልግ እንደዚህ አይነት የእግዚአብሔር ሰው እና አዲስ አበባ መጣሁና ጨነቀኝና ያው ሙሉ ወንጌል ሚያነት ዘክተ ነበር። ፓስተር አሳየኝ አልኩት የትኛው ቸርች ልሄድ። የሚገርማችሁ እኔ በልጅነቴ ደግሞ እግዚአብሔር ያን ሁሉ መናገር አልፈልግም አንድ ነገር ነግሮኝ የሚረዳኝ ሰው አጥቼ ነበር። እና ገና ልጅ ነኝ በ16 አመት እኮ ነው የጨረስኩት ሃይ ስኩል እና ትንሽ ዳብል ዳብል አርኬ ፓስተር አሳይን ስጠይቀው ሃይ ላይ የትኛው ትፈልጋለህ አለኝ። መሰረ ክርስቶስ መሄድ ትፈልጋለህ? መካነ ኢየሱስ መሄድ ትፈልጋለህ?
ቃሌዎት ነው መሄድ የምትፈልገው? ጌጃ ነው መሄድ የምትፈልገው? ቤቴል ነው መሄድ የምትፈልገው? ቸርቾቹ ሁሉ ጠራልኝ። አሁን ለሱ ጀስ ይሄ ናቹራል ነው። ለኔ ግን ትልቅ መልእክት ነው የሰጠኝ። ምንም እንኳን አብረን የሙሉ ወንጌል ብንሆንም ለአብያተ ክርስቲያናት ያለው ፍቅር እጅግ ድንቅ ነው። እጅግ በጣም ተመኘው። እችን ሰማሁና በልቤ ይዤ እኔም ደግሞ ከሌሎቹ በኢትዮጵያ ውስጥ ካሉት አብያተ ክርስቲያናት ያን አንደርግራውንድ ቸርች ነበር ሰብስቤ አያውቁኝም የሙሉ ወንጌል አባይ መሆኔን ኋላ ነው ያወቁት። ወደ ውጭ ልወጣ ስል ከመካነ ኢየሱስም ከመሰረ ክርስቶስም ክርስቶስን ብቻ ኋላ አንዳንድ ቸርች እንትኖች እንዴ ይሄ ልጅ እኮ ከሙሉ ወንጌል ነው ሲሏቸው እነዚያ ሌሎቹ እኛ እናውቅ አሏቸው። ክርስቶስ እንደዚህ ይሰበካል። ሎካል የለው አንድ ቸርችም አይደለም። እሱ የሚያየው ልብን ነው። ስለዚህ ከአዲስ አበባ ይሄ በ1981 ቤት በፈረንጅ በእኛ ደግሞ 73 ማለት ነው ወደዚህ እንድምጣና ልጨርስ። ሶስተኛ ወደ አሜሪካ 2007 ላይ መጥቶ ነበር እና እኔ ቤት ነው ያረፈው። እኔ እንዳልኳቸው አሁን እንደምታዩኝ እኔ የገጠር ልጅ ነኝ እና እግዚአብሔር ደግሞ ቤት ሰጥቶኝ ጥሩ ቤት አየና የድሮ የልጅነቱ ነገር ትዝ ብሎትም እንደሆነ አላቅም ይሄ ቤት ገዝተው አዎ በጣም ሰፊ ነው ደስ ብሎታል እዚያ ጋር ሄዶ ይንበረከካል። ሃይላ ይሄ ቤት ነው ይላል። አዎ በሌላ መባረክ ደስ የሚለው የእግዚአብሔር ሰው ደግሞ የልጅነቱን የመጣንበትን ማይረሳ። ከዚያ ትንሽ ጨርሻለሁ ሁለት ደቂቃ በውስጥ ነው ይቅርታ አድርጉልኝ። ታዲያ 49 ዓመት ሙሉ ተናገር ብላችሁኝ 5 ደቂቃ እንዴ ይሄ ጽድቅ እንኳን አይደለም ይሄ። ኤኒዌይ ትንሽ ፊቱ እንትን ብሎ ቢስ ለነበረ አሳየኝ። ዶክተር አይተ ታቃለ አልኩት። ምንም አለኝ ነው አዎ ረጅም ውስጥ አልገባም ሄደ እንድታይ ግን ብየው ሄደ። ወዲያውን እንደሄደ በሁለተኛው ሳምንት መባ ደወለችልኝና 24 ሰዓት ብቻ ቀርቶታል ብለዋል ካናዳ ነው ያለው አለች። ኦኬ ብዙ ነገሮች ወደ አምሮ የመጡ ለእግዚአብሔር የተናገርኩት ግን አንድ ብቻ ነው እሱም ስለሚያየኝ አሁን ስለሚያዳምጥ እናንተ ብቻ አይደላችሁ እግዚአብሔርም እዚህ ስለሚሰማ ይሄን ያልኩት እግዚአብሔር ወይ ሌላ ሰው 40 አመት ከምትሰራ 40 አመት የሰራው ሰው እድሜ ብትሰጠውስ ብዬ አለቀስኩ። መባም ልጆቹም ትዝ አሉኝ። እምነቴ ውስጤ ገባሁና ዝም ብዬ ስጸልይ ውስጤ ሰላም ነው ግን በሰማሁት ነገር 24 ሰዓት ብቻ ነው የቀረው ሲባል ነርቨስ ሆኛለሁ። ስጋዬ ነው እንጂ ውስጤ ሰላም ነው። ከዚያ ወዲያውኑ እንደ ተለማመርኩት ውስጤ ሰላም ስለሆነ ለመባ ደውዬ ውስጤ ግን አይታወክም ግን ጸልያለሁ አልኳት። እሷም ጌታ አምላክ ይባርካት ባይ ዘ ወይ ከሱ በላይ ደግሞ በጣም ካልም ትልቅ እምነት ሰው የፍቅር ሰው ለፓስተር አሳየኝ። ድንቅ እህት ነች። እምነቷ በጣም ከፍ ያለ ነው። ትንሽ እንዳዘነች ገብቶኛል። ኋላ እሁድ ጠዋት ቸርች ሄድኩኝና የኛ ቸርች አሳየኝ እንደዚህ ታሟል እና ተንበርክካሉኝ ተንበርክኩኝ እሱን ወክዬ ህዝቡ እንደ ሞተ ሰው እንደሚያዝን የብሉይ ኪዳኑ አይነት ቋንቋ ማቅ ለብሰው አመድነስን ሰው እንደሚባለው እሪ ብሎ አለቀሰ። የፊኒክስ ቅዱሳን ሁሉ በጣም ለኔ እየጸለዩልኝ የነሱ ድምጽ ነው የሚሰማኝ። ገባኝና ከዚያ እንደወጣሁ መንገድ ላይ ይሄድኩ እና አሁን ትጨርሻለሁ። መንገድ ላይ ይሄድኩ ደወልኩላት እንዴት ነው ስላት እንትኑ ሞኒተር እኮ ቆሟል ወደ ታች ከመሄድ ይልቅ ቆሟል አለች። ነው አዎ በቃ እኔ ደግሞ ሁሌም ወደው የብሉይ ኪዳን አንድ ቋንቋ አለ ነብዩ ብዙ ጊዜ ጸለየና ያ ሰውዬ ሲልከው ደመና የለም ሲለው ጊዜ መጨረሻ ላይ እቺ በቃ አለቃለሁ
በቃ እቺ ከታየች የእጅ መደፍ ይዘንባል ብሎ ተቀለለ። በቃ ገባኝ። እና እግዚአብሔር 16 ዓመት ጨምሮ 50ኛው ዓመት 70ኛው ዓመት ለኔ በጣም ድንቅ ነው። በጣም እና ዶክተር አሳይህኝ መባ ሁላችሁም በዚህ በደንበር ያላችሁ ቅዱሳን ፓስተር እንደሻው ባለው ሁሉ ተስማምቼ እኔም ደግሞ የማጨው ከ49 ዓመት በፊት የነበሩት ቅዱሳን ሁሉ ወክዬ ፓስተር አሳይህኝ በጣም ነው የምንወድህ፣ በጣም ነው የምናከብርህ። ህይወትህ ምሳሌያችን ስለሆነ ክብር ሁሉ ግን ለእግዚአብሔር ይሁን። ጌታ አምላክ ይባርካችሁ። ጌታ ይባርክ። እግዚአብሔር የተባረከ ይሁን። አንድ የኦዲዮ መልእክት ከመስማታችን በፊት የተጻፈ ደብዳቤ እኔ አነብላችኋለሁ። ኦዲዮን ሚዲያ ያዘጋጁት ማለት ነው። ይሄንን መልእክት የጻፉትን በኋላ ነው ያስማቸውን የምናገረው። እንደዚህ ይነበባል። ውድ ቤተሰባችን ዶክተር አሳይህኝ በረሃና እህታችን መቤት ተስፋዬ እንኳን ጌታ ለዚህ የክንዋኔ ደረጃና ደስታ አደረሳችሁ። ይህ የፍቅርና የህብረት የመደጋገፋችሁም ጉዞ ውጤት ነው። የምታምኑት የእስራኤል አምላክ ብዙ የህይወት ሸለቆችንና አባጣ ጉባጣዎችን አንዳንዴም ሞትን ፊት ለፊት አጋጣሚዎችን በታምራትና በሰላም አሻግሮ ለተጠራችሁበት የመንግስቱ ክብር ስራ በበለጠ መንገድ አስተጥቆ እንድታገለግሉት ስላስቻላችሁ ከፍ ያለ ምስጋና ይድረሰው። በትጋትና በፍራት ሁለንተናችሁን ሰጣችሁ በእነዚህ ሁሉ አመታት ስትሮጡለት የእግዚአብሔር ታማኝነት ፈጽሞ እንዳልተለያችሁ የመሰከራችሁት ሐቅ ነው። በዚያ ያገልግሎትና የህይወት ጉዟችሁ እንዴትና ምን አይነት ተግዳሮቶች እንዳስተናገዳችሁ እኛ ሁለታችን የሩቅና የቅርብም ሕያው ምስክሮች ነን። በቅንነትና በትህትና በተለያዩ ሀገራት ወዳሉት ጉባኤዎች እየተጓዛችሁ የዘራችኋቸው መልካም ዘሮች ፍሬ እያፈሩ ስለሆነ ክብሩ ለባለቤቱ ይሁን። የተለያዩ ዘዴዎችን በመጠቀም ተልኳችሁን ከብሔርና ከፖለቲካ የጸዳ ከስምና ከጥቅም ነጻ በሆነ አቋም እየተመራ የክርስቶስን ቤተ ክርስቲያን ለማነጽና ለማዘጋጀት ብላችሁ ሰውን ሳይሆን እግዚአብሔርን ለማስደሰት በሚል ዓላማ ላበረከቻችሁት ከልብ የመነጨ አገልግሎታችሁ ውለታችሁን ጌታ ይቁጠርላችሁ። የእናንተ ቤተሰብ በባልና በሚስት በወላጆችና በልጆቻቸው በባለተዳሮችና በአማቾቻቸው ሊኖር የሚገባ ግንኙነት በያዘ እንዲሁም ቤተሰብንና አገልግሎትን ሚዛኑን በጠበቀ መንገድ አመራራችሁ ለብዙዎቻችን መልካም ምሳሌ ሆናችኋልና ባስቻላችሁ በጌታ ደስ ይበላችሁ። ተባረኩ። ቀጥሉበት። መልካም በዓል። እማባ እንዳልሽው በበዓሉ መሃል ብገኝ መልካም ነበር። ነገር ግን አሁን ባንችልም በጸሎታችን እናቀርባችኋለን። ስለ ፍቅራችሁና ለኛ ስላላችሁ መልካም ሐሳብ ጌታ ይባርካችሁ። እማባ የፍቅር ሰላምታችንን ለውድ ልጆቻችን አቅርብልን። ከተመቸ ይላ ስንትቻለሁ። እማባ የፍቅር ሰላምታችንን ለውድ ልጆቻችን አቅርብልን። ከፍቅር ጋር ጋሽ ተካና እትዬ ሳባ። ከሁሉ አስቀድሜ ክብር ለጌታ ለእግዚአብሔር እየሰጠው ወንድሜ ፓስተር ዶክተር አሳየኝ እንኳን ለሰባኛው የልደት ዓመትህ አደረሰህ ላለሁ። አክብሮቴና ፍቅሬን በአካል ተገኝቼ መግለጽ ስላልቻልኩ ነው በዚህ መልክ ጌታን ላመሰግን የመጣሁት። ምናልባት አንተን እና እመባን በግልና በቅርብ ለረጅም ዓመታት በማወቅ ከዴንቨር ወገኖች መሃል
የታደልኩት እኔ ሳልሆን አልቀርም። ከኢትዮጵያ አንስቶ በ45 ዓመታት ያህል የአንዲት ቤተ ክርስቲያን አባላት በመሆን አብረን እንድንጓዝ ጌታ ፈቅዶልናል። ናይሮቢ በነበረን የአብሮ አገልግሎት ዘመን ደግሞ ብዙ ትዝታ አለኝ። ያንተና የመባ ሰርግ፣ የዚያኔዎቹ ትንንሽ ሚዜዎቻችሁ የእኔ ልጆች እምነትና ረቂቅ፣ የመባ እናት እንድሆን የሰጣችሁኝ የእናትነት ማዕረግ፣ ከናይሮቢ ወገኖች ጋር የደገስ ነው የሰርጋችሁ ጊዜም አይረሳኝም። በትዳር ዘመናችሁ ከአብራካችሁ የተገኙትን ውድ ልጆቻችሁን ፌቢዬና ቤትዬን አቅፈን ለመሳም በቅተናል። ዛሬ አንተና መባ የልጅ ልጆች አይታችሁ ከጥልቅ መንፈሳዊ ሕይወትህ በተጨማሪ አፍቃሪ ባል፣ ልዩ አባትና ተንከባካቢ አያት ስትሆን አይቻለሁና ጌታን አመሰግናለሁ። በቤተሰብ ደረጃ ከክርስቶስ በታች እንደ እግዚአብሔር ቃል የቤትህ ራስ አድርጎ በሰጠ ሹመት ላይ ታማኝነትህን ያየ ጌታ ሲያደርግ ያየሁት የመሰከርኩትም ጸጋን በጸጋ ላይ ሲጨምርልህ ነው። ክብር ለስሙ ይሆን። እንደምታውቀው ናይሮቢ ጌታ ቀደም አድርጎ በስራና በትምህርት ያሰባሰበን የተለያዩ ወንጌላውያን ቤተ ክርስቲያናት ነባር አባላት ነበርንባት። ጥቂት ሰዎች ደግሞ ለስነ መለኮት ትምህርት ያኔ ከነበረውም ስደትና ስራት ዞር ለማለት የገቡባት ከተማም ነበረች። ናይሮቢ በጥቂት ቁጥር በጀመር ነው። እኔም ባሳለፍኳቸው 9 ዓመታት የህብረት ቤተ ክርስቲያን የሽምግልና አገልግሎት ጌታ ብዙ ባርኮናል፣ ይበልጥም አቀራርቦናል። በዚያች ቤተ ክርስቲያን መጋቢ ከመሆንህ በፊትና በኋላ የነበረውን ለውጥ በውል አስታውሳለሁ። በፍቅርና በተሰጠ ህይወትህ በናይሮቢ ህብረት ቤተ ክርስቲያን ብዙዎችን ጠቅመሃል፣ መክረሃል። በነበረን ጊዜ ሁሉ በረከት ሆነህናል። በቃሉ መጋቢነት፣ በአስተማሪነት፣ በመሪነት ከሀገር ቤት በስደት ወደ ናይሮቢ ለፈለሱ ወጣቶች እንደገናም ደግሞ ከደርግ በኋላ በተከተለው ሌላ ፍልሰት በተለይ በቀድሞ ባለስልጣኖች ድንገተኛ የስደተኝነት ህይወት ለብዙዎች የመጽናናትና የመጽናት ምክንያት አድርጎ ጌታ ተጠቅሞብሃል። በግል ህይወቴም ቢሆን በተለይ ባለቤቴ ሶማሊያ ተወስዶ በነበረባቸው ከባድ ጌታዬን የመጠበቂያ ዓመታት ክርስትና የብቸኝነት ጉዞ እንዳይሆንብኝ ጌታ ከተጠቀመባቸው እጆቼን ይዞ ካበረቱኝ እና ካበረታቱኝ ወገኖች መሀል አንተ አንዱ ነህ። የህያው ተስፋ ሬዲዮ አገልግሎትንም ከባለ ራእዩ ከወንድም መኩሪያ ጋር አብረን በቦርድ አባልነት ለማገልገል አብሮ በወንጌል ማሳው ላይ ለመጠመድ ጌታ የሰጠንን ተጨማሪ እድልም አረሳውም። ከነዚያ የናይሮቢ ዓመታት በኋላ ደግሞ ጌታ እግዚአብሔር የአገልግሎት ሜዳህን ዓለም አቀፋዊ ሲያደርገው ከባለቤቴ ጋር ሆነን መስክረናል። ባለቤቴ ሩጫውን ጨርሶ ቢለየንም ከዚያ የጠላት ሞት ድግስ አንተ መትረፍህ ዛሬ ለምናየው የሰፋ አገልግሎት እንደሆነ ይገባኛል። በኢትዮጵያ በናይሮቢ ኋላም ደግሞ በአሜሪካ አብሮ ለመጸለይ አብሮ ለማመን የራእይህ ተካፋይ ለመሆን ያደለንን ጌታ እባርካለሁ። ባለቤቴ ላንተ የነበረው አክብሮት እስካሁን ድረስ በፊቴ አለ። በአንደኛ ጢሞቴዎስ 5:17 ላይ በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል እንደሚል፣ በጊዜውም ያለ ጊዜውም በፍቅር ስለተሰጠን ሕይወትህና አገልግሎትህ ደስታቸውን አክብሮታቸውንና ፍቅራቸውን ከሚገልጹት ወገኖቼ ጋር በመሆን አክብሮቴን ልገልጽ እወዳለሁ። ጌታ እግዚአብሔር በክብር እንደ ባለጠግነቱ መጠን በአንተና በእመባ እንዲሁም በመላው ቤተሰባችሁ ላይ ከእርሱ የሆነውን መለኮታዊ ጤንነትና ሰላም ይሙላባችሁ። ሊሻን አጎናፍር ነኝ። ሃሌሉያ! ክብር ለእግዚአብሔር ይሁን። አሁን ቤተሰብን
Gabzala Lijochen, Feban, Betty, and the family. What does he know? Saifa. Hello, good afternoon. Before I begin our speeches, I just wanted to read a letter from the Ethiopian Evangelical Churches Alliance in Europe. Dear Pastor Asayihin Barhe, greetings in the name of Jesus, our Lord and Savior. On behalf of the board and the entire member of congregations of the Ethiopian Evangelical Churches Alliance in Europe, we extend our heartfelt congratulations to you on reaching the incredible milestone of your 70th birthday, as well as celebrating the golden anniversary of your devoted ministry to Jesus Christ, our Lord, and his church worldwide. We acknowledge that Jesus Christ alone keeps an accurate account of your efforts in the ministry of his kingdom. It is at his second coming that the full fruit of your labor will be rightly valued, deservedly recognized, and justly rewarded. Nevertheless, on this special occasion, we find it fitting to bear witness to the wonderful things God has achieved through you and to express our profound appreciation. Thank you for your unwavering commitment to rightly handle the word of truth, which has profoundly impacted our lives. Through your ministry, we have consistently felt the transformative hand of God. We will forever remember how you shared the word of God with true conviction, faith-filled boldness, and inspiring spiritual zeal. Your many years of ministry have not only supported our lives, but also bolstered our calling to pastor and lead the congregations entrusted to us by the Lord. You have aided us in our vision to foster unity in Christ among diverse local churches and equipped pastors and congregation leaders to facilitate spiritual maturity in the lives of those they serve. We sincerely pray and wish that you and your family are continually sustained by the unfailing love of God the Father, uplifted by the ceaseless, blessed presence of the Lord, and guided by the wisdom of the Holy Spirit throughout the remainder of your life and ministry. With heartfelt gratitude and blessings, the Ethiopian Evangelical Churches Alliance in Europe. Well, it's hard to summarize words of someone you've known for your whole life in a few minutes, but I'll do my best. A few weeks ago when we were sort of thinking about this event, a friend of mine just happened to text me a link to a YouTube sermon of Dad from Addis Kidan. And so, you know, because it's my dad, I was like, I suppose I really do have to watch it. And so I clicked on the link, and it was Proverbs 31, woman. And so I watched it, and my first thought was, this is very good. It was a very good sermon, and I took away a lot of things, as if I didn't know him, like as if I was listening to someone I didn't know. I took away a lot of things. And that was the first time in a long time, years, that I had listened to Dad preach. I hadn't listened to him preach in a very long time. And it got me thinking, out of guilt, really, why do I not watch Dad preach? Like if he preaches here, if he preaches at Addis Kidan locally or, you know, on YouTube, there are sermons on YouTube that I could watch, and I just don't. And it made me realize, just by reflecting, as I was even thinking about this event, that to me, I've seen the other sermon that a few people have referenced until this point of his life. So, I don't have much to say about his sermons, because I've seen behind the scenes one of the few people who sees him publicly and privately, who he really is. So my words will be focused on who he is. I can't really call him
just a dad, because he's also a friend. He's also an advisor. He's a counselor. He's my mom's best friend, whether she likes it or not. He was the leader of the home that I lived in for many years. He was a friend to many. He was a man of truth and still is till this day, whether you like him or not. In fact, sometimes I would wonder how many people potentially dislike Dad because he is such a man of truth. And after so many years, you know, you will develop people that don't have an affinity for you because you didn't side with them or you didn't agree with them. I'm even remembering now a day when I had come home from, I don't know what I was doing. I don't know if I was hanging out with my friends or something, but I came home around 10 and he was on the phone, and Dad is never on the phone past 9. In fact, at 9, he's like upstairs. So he's on the phone and I walked in from the garage and he was extremely irate with whoever he was speaking with. Angry, but from a righteous place. And I understood that right away when I opened the door. And he was telling them, whoever they were, in some other country, I knew they were in another country because of the time difference, that he was not going to side with them. And he was telling them, you know, why would you call me to get me to side with you in whatever disruption you're creating in your church? I will not side with you, and don't call me again if you're going to call me with from this disposition. And he was just going for it. And he was just texting verses. And he said, I've said what I have to say. And he got off the phone and I walked in. He didn't see me. So I just walked in and I'm like, hey, Dad. And he immediately just turned that off and just began asking me about my day, which was a very uninteresting day. But he had that way of just standing in the truth and not letting it affect him. He was not affected by anyone that potentially could dislike him or misunderstand him or, you know, think differently of him or turn other people against him. I mean, he really lives in his own world in the best way, in that he's truly insulated by the truth. And so for me, it's been such a tall order to watch someone like that up close, because I feel like a lot of times I don't really live up to that standard of not being aware of what other people think or what that may say. But I've seen for him, it's worked out in that he is who he is and he lives a life of integrity and he's in it for the long haul. And I so deeply appreciate that about him as a minister, as someone in public spaces sometimes, that he's unaffected by people's perspectives of him. And even love for him, he doesn't side with people who love him greatly. He just is who he is, and he just wants to be as close to the truth of the situation as possible. But as a dad, for me, you know, we're talking many, you know, a couple of times so far, there's been a reference to elders that teach deserving double honor. And I can say confidently for Beatty and I, as children of his, many times we have not given him, especially when we were children, the honor that he deserved. We were just children, even though we grew up in a pastor's home. We were sometimes rebellious, sometimes angry, sometimes emotional, sometimes just defiant. He has seen the range of our personalities, but as a dad, to me, he has been a friend. And I can say that from early days, from like before I was even a teenager, time alone with him, where he would dedicate time just to be with me. And whether I liked to talk to him that day or not, or whether I was open that day or not, or whether I was even in the spirit of even being around him, he just had a way of consistently making himself available to us. And for someone who was at times so busy, I can even remember in Pasadena, like in Southern California, he was, you know, he was in his PhD program. He was serving as a full-time pastor of a church that was very, I think, understaffed when I think about it in hindsight. And doing so much. I just remember him working so, so much. But for us, he was always there. Always. So I can't say enough, Dad. I can't say enough about who you are as a person, who you are as a dad to me, who you have been as a grandfather to our children.
he is by, you know, in his own words, the best, he has the best grandchildren, and he doesn't care what anyone else says about their own grandchildren. He is just like, he lives in his blessing. He lives to the fullest. He has a perspective of, and I'll leave you with this because I know I'm going a little bit long. He has a perspective of everything is always going to tend to be on the good side. And he would always tell me that because as a child growing up, I always thought of the exception. So if you were to tell me, you know what, your grades are going to work out, I'd always say, well, what if it doesn't work out? Or what if this happens? Or what if that happens? And I always included all the potential things that can happen. And Dad would always remind me, and it comes back to me again and again, live by the rule. Generally speaking, when you reflect on your life, everything has always worked out. And it's true. I mean, there have been exceptional, difficult times. I can say even for Dad, I don't want to speak in detail, but he has experienced many horrors, his own horrors, family horrors, many deep and painful things that most of those things he will never talk about. But I've seen him constantly hold to that truth that everything in the general sense always turns to work out when you're living with the Lord. And he sees the goodness. And so when the goodness comes, he's there for it. He's a fully celebratory person. Even with my ordinary positive things that happen in my life, he's there for me, more excited than I am there excited for myself. And he constantly brings me back to that place of cheer and hopefulness. So for me, I am a blessed, blessed person. I am increased because of you, Dad. I am a better, I don't know what to say. I don't even know if I'm fully understanding how much you've added to my life. And it's only probably in small reflections as time goes on that I'll fully realize. But even to have this moment of appreciation, because I don't tend to do that for him. I'm not a very verbal person. In fact, they would make fun of me growing up that I wasn't the most verbal person with appreciation in the home. But I have to say it today, Dad, that you are truly a man of a tall order. And in many ways, you are an example for me. Whether you are a minister or not, I have seen your life. I've seen your consistency. I've seen your faithfulness. I've seen your kindness. I've seen your generosity. I've seen you turning the other cheek time and time again. And so for that, I really, really love you. And I deeply appreciate you. Hi, everyone. Thank you so much for coming. We really appreciate you guys coming and spending your Saturday here. I'm going to read a poem that I wrote for my dad. This was written in one day, but he has lived many amazing years, and this does not sum up who he is as a person. But the title is A Prize in the Sky, Year 55. Dear Dad, today we celebrate your 70 years of life, 55 years of life in Christ, 40 years of loving your wife, 50 years in ministry, there is so much history. For the sake of the gospel, there were times you saw different faces, when you were locked up in uncomfortable places. As Paul wrote in Romans, "For I am not ashamed of the gospel, because it is the power of God that brings salvation to everyone who believes." You were on bended knees in prisons for the sake of Christ, and preached to all about the one who paid the greatest price. Let's talk a bit about the ministry in your home, loving your children, your new son, and your grandkids like they were your own. Most of all, you honor your wife of 40 years, especially through life's trials, tribulations, and tears. You've been by each other's side, always focused on Christ's bride. Let's talk about Legacy of Leadership International, also known as LLI. You spend months in several countries, never just to stop by. You invest in each leader and keep them close to your heart. You pray for and mentor them, and sometimes start right after you depart. You give family and leadership seminars, including to those single, and not a single day goes by without my dad being cheerful. Psalm 69 says, "I will praise God's name in song and glorify him with thanksgiving. This will please the Lord more than an ox. Thank you, Dad, for paying the cost. God is using you in mighty ways, and no painful experience is lost in God's eyes. Keep running the race. I can't wait to see you receive your prize." Thank you, everyone. Hello, everyone. I'm the new addition to the family.
You know, I honestly speaking, you know, like Fabian was saying, there's not one day that I felt like I was like a son-in-law. You know, he was so kind, so loving. And I mean, I get emotional because, you know, I lost my dad at a young age, but he's been truly like a father whenever I need advice. He's like, you know, you guys probably know him like this sharpshooter, very strict and all of that. But when he's at home, honestly, I don't think I could ask for a better father-in-law, to be honest. I mean, the way he loves my children, I don't know if I can say I love them that much, you know. And he's truly like an example of what is written in the Bible, you know. A man that lives according to God's character, you know. He's not pleased by what people are doing around him. He's only pleased by what God does through people, you know. And that's the one thing that, like, you know, just lights him up, you know. He gets excited when he talks about the church. He gets excited whenever I ask him, oh, how was your trip? How was it? He would never, there's not one time he ever told me about the people he met. He always tells me what God has done at that place, you know. So he's so always focused on what God is doing in the churches, or whenever, like, you know, he reconciles the church. That's like his greatest joy, honestly, as if it's time for him to leave. Like, honestly, like, and to me, it's just like, you know, a lot of people say like, oh, he's like, you know, very strict, and, you know, he's very like, you know, straight to the point, and he's by the book, and, you know, all of that is true. But at the same time, the reason that he's like that is because he loves the church so much. He loves the people so much. He loves the, you know, the gospel that was handed to him literally 55 years ago. Like, you know, he was saying, me and Betty was talking the other day, and she was telling me like how he came to the Lord 55 years ago. And literally within 5 years, he dedicated his life to be in full-time ministry. And then that's the one thing that even I desire in my life, is that at the time, you know, maybe when I'm 50 or 60 or 70, like him, to honestly be like, you know, did I actually walk upright with the Lord? You know, could people say the same thing that they're saying about him today? You know, honestly, probably not, but I will do my best to be, you know, a best example that he's been to me, you know. I just want to be like that. Honestly, like, there's not so many things that I could say. I mean, he loves my kids. He loves me. I know that, like, you know, because, like, the moment I walk into the house, like, it doesn't matter. Like, I'm one of them, you know. There's not one time I felt any other way, you know. So, and I just want to say thank you. I really want to say thank you, because you've been a father. You've been a mentor. You've been so kind and gracious to my kids, you know, and I'm so happy to be part of this family. And even the respect that you give me, honestly, I don't deserve. But, you know, I don't even give you as much respect as you deserve, like, you know, Fabian was saying just now. But we just want to honor you today and just thank you. And we just want to say we love you. We love you so much. And we just want to honor you. And you know, for those of you that don't know, this year is also, he's been married for 40 years. And been in ministry for 50 years, and he just celebrated like a week ago his 70th birthday. What an accomplishment in God's house. So, and then at the end, everyone, thank you so much for coming to honor him, to celebrate him, to celebrate his life and his ministry, and also for just being kind and showing the heart. Honestly speaking, when you're in ministry, one thing I've realized is having people that to support you, like Pastor Indisha were just mentioned a few minutes ago, when people encourage you, it gives you that much boost. Like, you know, you can pray, you can fast, you can read the book, you can teach and all of that. But when people are behind you rallying, saying, you know, good job, you know, you've been wonderful, that motivates you to do another 10, 15 more years, you know? So
I just want to say thank you so much for everyone that came out to support him, to love him, and to say, you know, congratulations. So we love you. Thank you so much, everyone. እግዚአብሔር ተባረከ ይሁን አሁን ወደ እንትን ወደ ወሳኝ ሰዓት እየደረስን ነው አሁን ደግሞ እንግዲህ እንደተናገሩት ላለፉት 40 አመታት በጋብቻ የጮኝነት 4 አመት አለ ስለዚህ ከጌታ ቀጥሎ ወደ ምታቀውና ከጌታ ቀጥሎ ወደ ረዳችሁ ወደ ቴ ማባ ታባ ጋብዝሻለሁ ወደዚህ ነው ስለጨብጨባ እንቀበላታለን እግዚአብሔርን ስለዚህ ቀን እጅግ በጣም አመሰግናለሁ ጌታን እግዚአብሔር ትልቅ ነው እግዚአብሔር እዚህ ያደረሰን ሰው በራሱ ሊደርስ አይችልም ቢያስፈልግ ኖሮ የዛሬ 17 አመት አሳየኝ በታመመበት ጊዜ እንደ ሰይጣን ሐሳብ ያኔ ደምድሞ ነበር ግን የሚያደርስ አምላክ እዚ ስለአደረሰን 50 አመቱን ሳይሆን ወይ 70 አመቱን ሳይሆን ከፍ አድርገን ማከብረው እግዚአብሔርን እኛን ራርቶልን 17 አመት ሌላ 17 አመት ስለሰጠን የእግዚአብሔር ስም ብሩክ ይሁን እግዚአብሔር ተመሰገን ይሁን ኃይልዬ እንዳለው ጥልቅ ድንጋጤ ውስጥ በነበርንበት ጊዜ ያንን ድንጋጤ ወስዶ እግዚአብሔር የራሱን ድል የሐኪሞችን ሳይሆን ተላላቅ ፕሮፌሰሮች ነበር ሲያዩት የነበሩት this is a miracle አሉ no one walked out እንዳንተ walk out አድርጎ የወጣ የለም ይሄንን በአፋቸው ተናገሩ ይሄንን ማን አደረገ የሰራዊት ጌታ እግዚአብሔር ይሄንን አደረገ ስሙ ብሩክ ይሁን ዛሬ ምን እናገረው ዛሬ ምን አደረገ ሁሉ ከኛ ጋር ሆናችሁ እግዚአብሔርን እንድታከብሩልን ነው እኔ ጠንካራ ሰው ነኝ አላለቅስም እንደሌሎቹ እግዚአብሔር ይመስገን ራሱ ፍቅሩና እግዚአብሔር ያደረገው ነው ሊያስለቅሰኝ የሚሞክረውና ይሄ አምላካችንን ከፍ እንድታደርጉት ነው እና ዛሬ የሰበሰብናችሁ ሌላ ምንም አይነት ነገር ምንም አይነት ሐሳብ የለንም ግን ይሄ ጌታ የምናመልከው የምናገለግለው ጌታ ከፍ እንዲል ከኛ ጋር እግዚአብሔር የተመሰገነ ይሁን ቀጥዬ ደግሞ የመጣችሁትን እግዚአብሔር ይባርካችሁ ማለት ፈልጋለሁ ጊዜያችሁን ሰውታችሁ ቢዚ ወር ነው ምን እናድርግ እንግዲህ በርዝዴው ሜ ላይ ሆነ ሜ ደግሞ የግራጁዌሽን ጊዜ ነው ስለዚህ ቢዚ ታይም ስለሆነ በዚህ ይሄንን ሳይዛችሁ አክብራችሁ ስለመጣችሁ የሰራዊት ጌታ እግዚአብሔር ይባርካችሁ እና ከብራችኋለን ስላከበራችሁን አምላካችሁን ደግሞ ስላከበራችሁ ይሄንን ፕሮግራም ለናዘጋጅ ያሰብነው እኔ አይደለም ጥንስሱን እንደውም ያመጡት ልጆቼ ናቸው ከኢትዮጵያ ስመለስ ማም ዳድኮ 50 years ministryውና 70 አመቱ ሊሆን ነውና we want to honor him አሉ። እና ብለው አንዳንድ ርምጃዎች ሄደው ነበርና በቃ እስቲ ሄና ያህል ሰው ጻፊ ያን ያህል ሰው represent አድርጎ መናገር እንፈልጋለን አሉ። መጻፍ ሲጀምር ምንም ግማሽ አርጌ ተውኩት። ማንን ጽፌ ማንን ነው ማልጽፈው? አብያተ ክርስቲያናትን የሚያገለግል ሰው ጻፍሽ ትለኛለች ፌቢማ አምጻፍሽ እየጻፍኩ ነው እንዴ በየጊዜው ስጠይቀኝ ይሄንን ነውና በመሃል ፓስተር እንደሻው እኔ ጋር ደወለና ኦ ፓስተር እንዳውም ጉዳዩን ከተነጋገርን በኋላ ቀኑን ያዝልን እንደዚህ ስለው ያዝ ያልኩት ቀን ማይመች ቀን ነበርና ደሞ ፓስተር ጋሻ ሳያኝ ደሞ 50 60 70 ሰው ብቻ ነው እንዴ ያገለገለው አብያተ ክርስቲያናትን ያገለገለ ሰው ወደዚህ አምጡትና አብረን ነው እናደርገዋል። ኦ ፓስተር ጌታ ይባርካ አልኩት በቃ። ኦ የኔ ልቤን እንዴት አነበብከው አልኩት በቃ። የኔ ልብ ይሄ ነው መጻፍም ያቃተኝ ይሄ ነው። እና ፌቢ ማስተር የምትጨቀጭቀኝ ስጨቀጭቀኝ እየዘጋሁባት እየጻፍኩ ነው ስላት የነበረው ልቤ እንደዚህ ስለሆነ ነው። አሁን ከሽማግሌዎች ጋር ተነጋግሬ በቃ ነግርሻለሁ አለኝ።
ሽማግሌዎች ጋር ተነጋግሮ በሙሉ ልብ ይሄንን ደስ ብሏቸው ወስነዋል ብሎ ሲነግረኝ እግዚአብሔርን እጅግ በጣም አመሰገንኩኝ። እግዚአብሔር ይባርክ ፓስተር። ሽማግሌዎች እግዚአብሔር ይባርካችሁ። በጣም አመሰግናችኋለሁ። ይሄንን በዛ አርገን ደግሞ እግዚአብሔርን ከፍ እንድናደርገው ምክንያት ስላደረጋቸው ሌላው ላመሰግን ምፈልገው ሌላውን እንግዲህ ሁሉንም ነገር እኔን መጨረሻ አርጎኝ ሰለሞን ሁሉንም ስላሉብኝ አትሊስት እናንተ ላመስግን። እህቶቼና ወንድሞቼን ወንዶችም ገቡበት ኩኪንግ ውስጥ ትላንትና አንድ ቃ ድሮፕ ላደርግስ ነበር ኪችን ውስጥ ወንዶችም ነበሩ እና እኔ ምንም ኮክ አላረኩም ሰርፕራይዝ ማደርግ ስለሆንኩኝ ሽንኩርት የሚባል እኛ ቤት አልገባ። ስለዚህ ሌሎች ናቸው ይሄንን ነገር ያደረጉትና በየሄድንበት ቦታ እህቶችና ወንድሞች አሉን አባቶችና እናቶች አሉን። እጅግ በጣም እግዚአብሔርን በጣም አመሰግነዋለሁ ስለዚህ ነገር። በጣም ሀብታሞች ነን። ልክ የሰርጌ ቀን የተሰማኝን አይነት ስሜት ነው የተሰማኝ። በእውነት ነው እውነቴን ነው የምናገረው። ስመጣ ሳያቸው ሲሯሯጡ ምን ሲሉ የሚያደርጉትን ሳይ ምን ፈልጋለሁ እኔ ማነኝ እንዳለው ቅድም እንዳነበብልን ዳዊት እንደተናገረው እኛ ማነን? ምንም አይደለንም እኮ የጌታ ስም በላያችን ላይ ስለተጠራ ብቻ ነው። ሌላ የተለየን ሰዎች አይደለንም። እና እግዚአብሔርን ስለነዚህ ወንድሞቼና እህቶቼ እጅግ በጣም አድርጌ አመሰግናችኋለሁ ስለለፋችሁ። እያንዳንዳችሁን ቤታችሁን ያውቃል እግዚአብሔር። ይባርካችሁ፣ እግዚአብሔር ይባርካል። ለምን መሰላችሁ? አመፀኛ ስላልሆነ እሱን አይደለም የሚለው፣ አመፀኛ አይደለም ነው የሚለው። እግዚአብሔር ያያል፣ የሚያደርጉትን ያያል። በመጨረሻም ያው ጽዮን ይያለች ጽዮን ሁንዴ ኬክ የዛሬ አሳየኝ 60 አመቱን ሲያከብር መጻፉን ዴዲኬት ያደርግ ነበርና ተመካከርና ለምን በኬክ ሰርፕራይዝ አናደርገውም ብለን የዛሬ 10 አመት ኬክ የሰራችው ጽዮን ነች። እንደውም ፎቶውን ላኩላት። አሁንም ይሄንን ነገር የኔ ስጦታ ነው ብላ ይሄንን ነገር አድርጋለች። እግዚአብሔር ይባርካት። ሌሎች እህቶቼና ወንድሞቼን ስማችሁን አልጠራሁም፣ ብዙ ናችሁ፣ እግዚአብሔር ግን ያውቃችኋል። እግዚአብሔር ይመስገን። ለምንድን ነው ይሄንን ዝግጅት ለማድረግ የፈለጋችሁት? 70 አመት ሁሉም ሰው ይኖረዋል፣ 50 አመትም ይሆናል። እኛ ግን ሶስት ነገር ሆነብን። 17 አመት አዲስ ሰው ተሰጥቶን 50 አመት 70 አመት እግዚአብሔር ይሄንን ደምሮ ሲሰጠን እግዚአብሔርን አብረን ልናመሰግን ይሄንን ቀን ልናከብር የተስማማሁበትም በዚያ ነው። እግዚአብሔርን እጅግ በጣም አመሰግናለሁ። ሌላው ደግሞ በወጣበት መድረክ ላይ ሁሉ ስለኛ ስም በቃ ይናገራል ይናገራል። ስለዚህ እኔና ልጆቼ ዛሬ ልንበቀለው ነው። አትናገር የኛን ስም አትጥራም ብንለው ሁሌ እንትን ስለሚል ተመካክረናል። ዛሬ እንበቀለዋለን ብለናል። ስለሱ ነው የምንናገረው። ወይዘር ሂ ላይክስ ኢት ኦር ኖት። እግዚአብሔር የተመሰገነ ይሁን። ጌታ ይመስገን። ለእግዚአብሔር አዲስ ምስጋናን አመስግኑ። ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ፣ ስሙንም ባርኩ። እለት እለትም ማዳኑን አውሩ፣ ክብሩን ለአሕዛብ ተአምራቱንም ለወገኖች ሁሉ ንገሩ። ምክንያቱም እግዚአብሔር ታላቅ ምስጋናውን ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና። እግዚአብሔር የተመሰገነ ይሁን። ስለዚህ አምላካችንን ከፍ ልናደርግ አንዱም የተሰበሰብንበት ነው። ይህንን ኃይልዬ 10 አመት ይበልጠኛል። እኔ የምናገረው የ40 አመቱን ነው። ኃይልዬ በጣም በቅርብ የሚከታተለን ሰው ነው። የት እንደደረሰ አሳየኝ። ያኔ አይቶ የተው አይደለም፣ እስከ ዛሬም ድረስ እየተከታተለን የሚያየን ወንድማችን ነውና ዛሬ በወረቀትም የተነበቡት የዳረችኝ ልሽዬ እቴቴ ነው የምለው ምስክር አሉ። ሰርጌ እኔ እጄን አጣምሬ ለሰርጉ ቀን የተቀመጥኩት ምንም ያደረግኩት ነገር የለም እና የተቀበሉኝ ቤተሰቦች ናቸው ኬንያም ስመጣ እና እነ ጥበቡ ቤት ጥበቡና ስንዴ ያለሽ እዚህ ያሺ ዘር ስንዴ የኔ የመጀመሪያ ሚዜ ነች። እጅሽን አውጪ ሽበታም። በጣም የተንከባከቡን፣ እንዴት እንደተንከባከቡን ልነግራችሁ አልችልም።
ሶስት ወር እነሱ ቤት ነው የተቀመጥኩት ሰርጌ ደግሞ እጅግ በጣም የደመቀ ነበር እና እግዚአብሔርን ስለዛ አመሰግናለሁኝ አርባውን አመት አሳየኸኝን ኃይለየ እንዳለው ሃይ ስኩል ተማሪ ሆኜ የሃይ ስኩል አስተማሪያችን ክርስቲያን አስተማሪ ነበረች አሳየኸኝ የዛን ጊዜ ከኖርዝ አካባቢ መጥቶ ትልልቅ ምስክርነት አለው ላይፍ ቴስቲሞኒ አለው ሰው ሁሉ በሰርክል ያደረገ ቴስቲሞኒውን ይሰማ ነበርና እሷም ስለሰማች እኛ ተማሪዎቹንም ሰበሰበችንና እንዲመስክርልን አደረገች እና ሳዳምጠው በጣም ተመሰጥኩኝ በቃ እኔ ባገባ እንደዚህ አይነት ሰው ነው ማገባ እውነት እኮ ነው አራት አምስት አመት በኋላ ከዛ በኋላ ተያይተን አናቀም እንደሱ አይነት አልኩኝ እንጂ እሱን አገባለሁ አላልኩም እግዚአብሔር ግን ከአራት አምስት አመት በኋላ መንገድ ምንገናኝበት መንገድ አገናኝቶ እንደሱ አይነት ሳይሆን መታገቢው እሱን ነው መታገቢው ብሎ እግዚአብሔር ለኔ ሰጠኝ እንደሱ አይነት ያልኩትን ራሱን እግዚአብሔር ሰጠኝና እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ ብዙ ነገር ነው በህይወቴ ያከናወነው እኔ በኳየር ውስጥ ከ14 አመት ጀምሬ 14 አመት የሆነ ጀምሮ የኳየር ሜምበር ነበርኩኝና እሱ ጋር ስገናኝ ሁሉን የጨረስኩ ነበር የመሰለኝ ሁሉ ቃሉን በደንብ አውቄ ጸላይ ኳየር አንደኛ ነኝ በዚህ ነው ያመሰገኑ እንግዲህ እኔ የደረስኩ የመሰለኝ ለካ ግን ሳገኘው በቃሉ ኮትኩቶ ጸሎት ማለት ምን ማለት እንደሆነ የተማርኩት ከሱ ነው consistent prayer እስካሁን ድረስ የሚገፋ ነገር ሲያቀተኝ አሁን በቅርብ እንኳን maybe ሁለት ሳምንት አይሆንም ልቤ መውደቁን ሲያቅ መባ ያልተገፋ ተራራ መቼ ኖሮ ነው ያቃል ያልተመለሰ ጸሎት መቼ ኖሮ ያቃል አለኝ አልጋ ላይ ሲለኝ ትልቅ በቃ የንቅልፍ ኪኒን ሰጠኝ እና ርፍ ብዬ ነው ያንደብኩት እስከዚህ ድረስ በጸሎት እጅግ በጣም የሚያምን consistently የሚጸልይ እግዚአብሔር ደግሞ ጸሎቱን የሚመልስ የእውነትም አምላክ ነው ቃሉን በስርዓት አሳየኝ ቴዎሎጂ ስኩል ስለገባ አይደለም ሁሉ ጊዜ በየቀኑ በስርዓት ቁጭ ብሎ ቃሉን የሚያጠና ነው እንዴት አድርጌ ቃሉን እንደማጠና ከቃሉ ጋር እንድጣበቅ ያደረገኝ አሳየኝ ነው ስለዚህም እግዚአብሔርን ስለሱ በጣም አመሰግናለሁ ሌላው ያው ልጆቹም ብለውታል ለቤተሰብ ያለው ፍቅር እጅግ የጠለቀ ነው ከዴይ 1 ካገኘኝ ጊዜ ጀምሮ እስከ ዛሬ ባልተለወጠ ፍቅር ነው እኔንም ልጆቹን የሚወደው ስለዚህ አንዳንድ ጊዜ እንደውም በጣም ኬር ሲያበዛ ሁሉም ልጆቹም እኔም ኢስ ቱ ማች እንለዋለን ቱ ማች እና ሁሉ ጊዜ እንዲህ ነበር የምንለውና የዛሬ 17 አመት ታሞ ሆስፒታል ሲገባ በቃ እግዚአብሔር ሊቀጣን ነው እንዴ በቃ ሊወስድብን ነው ፍቅሩን አፕሪሼት ሳናደርግ እግዚአብሔር ሊወስደው ነው ብዬ በጌታ ፊት ንስሐ ገባው በእውነትም እግዚአብሔር እንደገና መልሶ ሌላ እድል ሰጠን ግን አሁንም ብዙም አልተለወጥንም ብዙም አፕሪሼት አናደርግም እሱ ግን ያው ነው ሁሉ ጊዜ ያው ነው ስለዚህ ስለማይለወጠው ፍቅሩ በጣም አመሰግናለሁ መባንድ ቀንም እኮ ወደሃለሁ ብለሽ አታቂም ያለኝ ይለኛል ዛሬ በእውነት በአደባባይ ነግራለሁ በጣም ወደሃለሁ አመሰግናችኋለሁ thank you እግዚአብሔር ይመስገን ጌታ ይባርካችሁ እውነት ነው የምለው በእውነትም ይሄንን እናቴ ነች እናቴ ሁሉ ጊዜ ካንቺ በፊት እኔን ያስቀድመኝ ሲላት ሞት ምን ያስፈልጋል ሞት ትለዋለች እንጂ ደግማ ያንን አትልምና እኔ በተግባር የገለጽኩ ነው የሚመስለኝና ስለዚህ ቃልም ያስፈልጋል ለዚህ ነው በአደባባይ ማለት የቸፈለኩት ዛሬ እና እግዚአብሔር ይመስገን አሳየኸኝ ቀድም ሁሉን ብለውታል ሰውን በሰውነቱ ነው የሚወደው ለዚህ ነው በቃ የትኛው ዲኖሚኔሽን ነው የትኛው ዘር ነው
ምንም ይሄ አምሮ ውስጥ እኔ ቅርብ ሆኜ ኃይለ የዛሬ 49 ወይ 50 ዓመት ያለውን ነው ያለው። እኔ ደግሞ በቀደይ ቱ ዴይ ሳየው this is it እግዚአብሔር እንደፈጠረው ሰውን ነው የሚያየውና ስለዚህ ደግሞ እጅግ በጣም አመሰግነዋለሁና እግዚአብሔርን ስለዚህ ከፍ ከፍ አደርጋለሁኝና በየቀኑ ነው እኔ ሴሌብሬት ማደርገው ይሄን በየቀኑ ሴሌብሬት ማደርገው ነው እናንተ ጋራ ልካፈልና ጌታን ለማመስገን የፈለኩት። ስለዚህ እስከዛሬ ዴዲኬት ሳደርግ ለልጆቼ አንድም ቀን ተሰምቶኛ አቅም ሰዎች ከንፈር ይመጡልኛል አንድ ወር ሲሄድ አሳየኸኝ አንድ ወር ይሄድ እንጂ በየቀኑ ሁለት ጊዜ እየደወለ የቤቱን ጉዳይ ይጠይቃል። ስለዚህ እንደተለየኝ አይደለም የምቆጥረው የቤቱ ነገርና አገልግሎትህን ቤተሰብን በአገልግሎት ስላልቀየርህ እግዚአብሔር ይባርክ ማለት ፈልጋለሁኝ። እና አንደኛ ቤተሰብ ነው ለሱ አብያተ ክርስቲያናት ዋና ጻፊ ሆኖ ከናይሮቢ ወደ ኢትዮጵያ ለነር ስንል አብያተ ክርስቲያናት ዋና ጻፊ አብያተ ክርስቲያናትን ሁሉ ሊያገለግል በቃ እኔ በቃ ልጆቼን ብቻዬን ነው ማገለግለው ብዬ ቆርጬ ነበር የገባሁት። ሱዛ የነገራቸው ከዚህ ሰዓት በዚህ ስብሰባ ልሰበሰብም የቤተሰብ ጊዜ ነው እንግዲህ ሰፊ ነው እንትኑ እና እንደውም በየሁለት ሳምንቱ ወደ ደብረ ዘይት እየሄድን ልጆችን ይዘን እየሄድን እንደው የተሻለ ጊዜ ሆነልን። ስለዚህ የፈራሁት አይደለም የወረሰኝ ምክንያቱም በሱ ምክንያት ቤተሰብን ስለሚያስቀድም ካገልግሎቱ ይልቅ ቤተሰብን ስለሚያስቀድም በዛ ምክንያት ይሄ ነው የሆነውና እግዚአብሔርን ስለዚህ አመሰግናለሁ። ጊዜያችሁን አልወስድም እግዚአብሔር ይባርካችሁ ማለት ፈልጋለሁኝ። ጌታ አብዝቶ ይባርካችሁ ተባረኩ። እግዚአብሔር ይባርክሽ ተማባ ክብር ለእግዚአብሔር ይሁን። እኔ ውስጤ ራሱ ያለቀሰ ነው የደስታ ለቅሶ ማለት ነው በእውነት የበረከት ለቅሶ ክብር ለእግዚአብሔር ይሁን በእውነት። አሁን ሁላችንም እንነሳና ዶክተር አሳየኝ ነው ለዚህ ጋብዛለሁ እንነሳና ያጨበጨብን በቤተሰባችን መካከል ሚስጥር የሚባል ነገር ሲክሬቲቭ ሆነን የኖርንባቸው ዘመናት ፈጽሞ አላስታውስም። ለመጀመሪያ ጊዜ ዛሬ ነው የተጫወቱብኝና እዚህ ግቢያችን ስደርስ መጨረሻ ላይ የት አድራሻው የት ነው የምንሄደው ከቤተሰብ ጋር ነው የምንወስድ እና የተለየ ቦታ ነው የምንሄደው እና በደም መልበስ አለብን ምናምን አሉኝ። አኔ እንግዲህ እነሱን ታዘጀኝ የለበስኩት የት እንደሚሄድ እንኳን አላወቅኩም አድራሻው ማላቅም ነበር በእውነት። እና እዚህ ግቢ ደርሼ ብዙ መኪኖች ሳይ I was really shocked እና እንደዚህ surprised ሆኜ አላቅምና በጣም ገርሞኛል። እግዚአብሔር ይባርካችሁ ለማለት ነው እንደዚህ ሲክሬት ይሆናችሁ አታውቁም። ስለዚህ መባን ሰይፈን ፌቨን እና ቤቲ እግዚአብሔር ይባርካችሁ። ኤላይዛ ዚሃለች ኤስተር ዚሃለች ሳሙኤልም ዚሃለች ልጆቻችን እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር ይባርካችሁ ፓስተር አይ ነው ከጉዞ ነው የመጣው ትናንት ገብተህ መሆን አለበት እንዳልነበር ካውቅ ያለውና ፓስተሮችም እግዚአብሔር ይባርካችሁ እዚህ በመገኘታችሁ በጣም ደስ ብሎኛል። እግዚአብሔር ይባርካችሁ የኢትዮክሲያን አባላት አገልጋዮች በሙሉ እግዚአብሔር ይባርካችሁ እዚህ ቦታ በመገኘታችሁ በጣም እግዚአብሔር ያክብርልን ለማለት ፈልጋለሁ። እግዚአብሔር ያክብራችሁ። እንደናቴ ልጅ መወደው ሰው ኃይለየ ደግሞ ስለመጣ ከናቴ ልጅ የናቴ ልጅ አንድ አለኝ የሚገርመው ነገር ግን ከሱ ይልቅ መወደው ኃይለን መወደው እና በጣም አታውቁት ይሆናል ግን ይሄ ከበስተኋላ የቤተክርስቲያን ያ ቤተክርስቲያናት ኢንጂን ሆነው እንደ
እንደን ተሆነው እንደ ሞተር ሆነው ብዙ የሚያገለግሉ ሰዎች አሉ ማይታወቁ ሰዎች ስማቸው ተጠርቶ ማያቅ he will be one of them i think በሰማያት ዘንድ probably ብዙ surprise ከሚያደርገን ነገር ስማቸው ተጠርቶ የማያቁ ሰዎች እኔ በየፕሮፌት ወጣሉ ፓስተር እንደሻው ራሱን ሊደብቅ አይችልም ሌሎች ፓስተሮቻችንም ሊደብቁ አይችልም ግን አንዳንዶቹ ግን የተደብቁ ሰዎች አሉ እንደሱ አይነት ብዙ ስራ ነው የሰራውና እግዚአብሔር ይባርክ ለማለት ፈልጋለሁ ስለመጣ በጣም ደስ ብሎኛል በጣም ተዘኮር ነው ልቤ የተነካው እኔ ስላላሰብኩ I'm taken by surprise ምንም አስቤ አይደለም የመጣሁት ምንም ነገር እኔ ከቤተሰብ ጋር እንደምሆን ነው የማውቀው ሌላ ነገር አልነበረምና እግዚአብሔር ይባርካችሁ ግን እንደዚህ አክብራችሁ ስለመጣችሁ እግዚአብሔርን በጣም እናመሰግናለን ፓስተር ሽፈራውም እግዚአብሔር ይባርክ እንኳን ተገኘህ በጣም ደስ ብሎኛል ጌታ ይባርክ አንድ ቃል ላንብብና ብዙ ጊዜ ልወስድ አልፈልግም በአጭሩ አንድ ሐሳብ ብቻ ተናግሬ ጥቂት ሐሳቦች ተናግሬ ጨርሳለሁኝ መዝሙር 40 ላይ ቁጥር 5 ከራሴ ህይወት ጋር በተገናኘ ይሄ ይገልጽልኛል ብዬ አስባለሁ ከአገልግሎት ጋር በተገናኘ ደግሞ አንድ ሌላ ጥቅስ ጨመርና ከዛ ጥቂት ሐሳቦች አካፍላችኋለሁ ያም ሰዓመት ፓናሮማ በጣም ብዙ ስለሆነ ግን እንዲሁ በጥቂቱ ጥቂት ሐሳቦችን ለመናገር ፈልጋለሁ መዝሙር 40 ቁጥር 5 ላይ አቤቱ አምላኬ ያደረከው ተአምራት ብዙ ነው አሳብህም ምንም የሚመስለው የለም ባውራም ብናገርም ከቁጥር ሁሉ በዛ የሚል ሐሳብ ይገልጥልኛል የግሌ ታሪክ ሳስብ ማለት ነው እና ከአገልግሎት ጋር በተገናኘ ግን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ያለውን ቃል ባነበኔ አሁን ልስፈክ መናርግ እንደሰለማላቅ ነው መጽሐፍ ቅዱስ እንጂ የመጣውት እንጂ እንደዚህ እንደምናገር ማለውቁም I have no idea እና ግን እግዚአብሔር ይመስገን እንኳን ይዤው መጣው ያው ሰባኪ ስለሆንኩኝ ቁጥር 12 ላይ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ለአገልግሎት ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ የሚለው ሐሳብ በደንብ ይገልጥልኛል እና እግዚአብሔርን በጣም ነው የማመሰግነው አይ ቲንክ ከልጅነቴ ወላጅ ጀምሮ somehow ገና ልጅ ሆኜ እግዚአብሔር ለራሱ እንደለየኝ ብዙ ማቀባቸው ብዙ መንገዶች ሆኑ በኋላ ሪያላይዝ ሳደርግ ማለት አላቅም በዛን ጊዜ ቢሆንም ግን አይ ቲንክ በኋላ ሳስበው ግን እግዚአብሔር ማህተም አርጎ ለምንም ነገር ልሆን እንደማልችል ከመጀመሪያው ጀምሮ እንደጠራኝ ያወቅኩባቸው ብዙ መንገዶች አሉ አንዱ ለምሳሌ መሐል ከተማ ነው ያደግኩት ከፒያሳ ከዳውንታውኑ ወይም ደግሞ ካፓላሱ ቤተ መንግስት ካለው 100 ሜትር ነው የሚርቀው የኛ ቤት ግዙፍ ቤት ነው ያለን በጣም ትልቅ ቤት ነው ሀብታም ቤተሰቦች ናቸው 12ኛ እስከመጨረስ ድረስ ከቤቴ ወጥቼ አላቅ ትምህርት ቤት ካልሆነ በስተቀር ያስገርመኛል ይሄ ብዙ ልበላሽ የሚችልባቸው ብዙ ምክንያቶች ነበሩ እግዚአብሔር ግን ለራሱ እንደለየኝ ከጧቱ ጀምሮ እንዲሁ ሲንከባከበኝ እንደ አይኑ ብለኝ ሲጠብቀኝ ነው ያየሁትና ያስገርመኛል በኋላ አልፌ ያው ጌታን የተቀበልኩት አስመራ ነው የተቀበልኩት ጌታን እና ለረፍት ቤተሰቦቼ አስመራ ይልኩኝ ነበር በየሳመሩ ስለዚህ ለሁለት ወር ይልኩኛል እዛ ሳመር ሪላክስ አድርጌ ምን ብዬ መጣለሁ እንደዛ ሲሄድ ነው ያኔ ቻፕል ውስጥ ገብቼ ለመጀመሪያ ጊዜ ጌታን የተቀበልኩት የዛሬ 55 ዓመት ማለት ነው 55 ዓመት ሆነኝ እግዚአብሔርን በጣም ነው የማመሰግነው ያቺ ምሽት የተባረከች ምሽት ነች ጌታን የተቀበልኩባት ምሽት አረ ነው ማን እንደሰበከላችሁ ማን እንደመሰከረላችሁ የምታውቁ ሰዎች የታደላችሁ ሰዎች ናችሁ ቅድም ኃይለየ ሲናገር እንደነበረው እኔ አልታደልኩም ሳምሃው ማን እንደሰበከ እስከዛሬ ድረስ አላቅም አንድ ምሽት ነው ያየሁት ከዛን ቀን ጀምሮ አይቼው አላቅም አይ ዊሽ አግኝተው ቢሆን በየአመቱ ካርድ ጽፌ በስነ ስርዓት ጾታ ማርጌ እንኳን በሰጠሁት ስንት አመታትና ግን አላቀው ማን እንደሆነ ጌታን ተቀበልኩ በዛን ጊዜ ማለትና ተመልሼ መጥቼ መቀሌ መጥቼ ብቻዬን 3 አመት ነው ይሄንን መጽሐፍ እንደንጀራ ነው የበላሁት ሊትራሊ ይሄ መጽሐፍ እንደንጀራ ነው የበላሁት 3 አመት በሙሉ ማንንም ሳያስተምረኝ እኔ በራሴ ነው የተማርኩት ትምህርት ቤት አልገባሁ ምንም አይነት ትሬኒንግ አልወሰድኩም የእግዚአብሔር ቃል ግን እንደውሃ እንደንጀራ ነው የበላሁት ከዛ በኋላ በቃ አይ ወሶ ማቹርድ ማለቴ ውስጤ በሰለ እና ነገሬ በሙሉ የእግዚአብሔር ስራ ነው የሚታየኝ የእግዚአብሔር መንግስት ነው የሚታየኝ
ደን ቀደም እንደሰማችሁትም ደግሞ አምስት አመት እንደሞላኝ ወዲያውኑ አስገራም የሆነ ነገር ሆነ ማለት የመንግስት ስራ ላይ ነበርኩኝ የመጀመሪያ ስራዬ አመጀመሪያ እንደውም የመጀመሪያ ስራዬ ነበር ኢፒድ የሚባል ነበር ድሮ የነበራችሁ ሰዎች ታውቁ ይሆናል ኢፒድ ነበር የመጀመሪያ ስራዬ የሚገርመው ነገር በአለቆች ዘንድ ልዩ ሞገስ ሰጠኝ ልዩ ምረት ሰጠኝ ሳምሃው በጌታ ነው ያለሁት አለቆቼ የተለየ ሞገስ ሰጡኝ እና አብሮኝ የተቀጠሩት 10 ሰዎች አሉ የነሱ ሱፐርቫይዘር እንደሆነ አለቃ እንደሆነ ሾሙኝ ማለት ባጭር ጊዜ ውስጥ ከዛ በኋላ ሊያስቀሩኝም ፈለጉ ብዙ ነገር ሆነ ዘመቻ ነበር ዘመቻ መሄድ ነበርብኝ ይመለከተኝ ነበር ዘማች ወንገን የወጣሁት የሚገርመው ነገር ግን መንግስት ወሰነ ደግሞ እኔ አዝማች እንደሆነ አደረጉ ማለት ነው 100 ተማሪዎች ነበሩኝ 40 ዩኒቨርሲቲ ተማሪዎች 60 ደግሞ ሃይ ስኩል ተማሪዎች ነበሩ የመጀመሪያው ዘመቻ ማለት ድሮ ስለዚህ ከመቶዎቹ ተማሪዎች መካከል 30ዎቹ ወደ ጌታ መጡ ማለት ስለዚህ ቻፕል ፈለኩኝ ፈረንጆች ነበሩ ሚሽናያን ነበሩ እዛ ቻፕሉስ ያስተማርኩኝ ያሳደኳቸው አብዛኛዎቹ አሁን ወይ ፓስተሮች ናቸው ወይ ቤተክርስቲያን መሪዎች ናቸው በየአገሩ አሉ አሁን 30ዎቹ ማለት አልጠፉ የመጀመሪያዎቹ በኋላ ከዛ ወጥቼ መንግስት ስራ ላይ ገብቼ እሱ ፐርሰናል ታሪክ ራሱ የቻለ ዓለም ነው ራሱ የቻለ ምዕራፍ ነው በከፍተው ብዙ ነገር ውስጥ የሚያስገባን ስለሆነ እሱ ራሱ የቻለ ምዕራፍ ነው እና አይ ቲንክ በተው ነው የሚሻለው ሆኖም ግን አንድ ምሽት ስራውዬ ሐላፍነት ነው ያለኝ አውራጃ የሚያክል ነው የሚያስተዳድረው በጣም ከባድ ጊዜ ነው የነበረው የደርግ ዘመን ነው በጣም አስጨናቂ ጊዜ ነው እና እንግዲህ እኔ ብቻዬን ነኝ ክርስቲያን ስለዚህ በዛ መካከል እንግዲህ ያ ሁሉ ስራ ሲሰራ እየሰራሁዬ ምሽት ላይ 5 o'clock ወጣሁና ራት ልብላብዬ ራት በልቼ ሆቴል ነበር ያዘለኝ መንግስት ስለዚህ ሆቴል ጋር ወደ ሆቴል ሄጄ ቁልፌን ስከፍት ለመጀመሪያ ጊዜ የመጀመሪያ ከጌታ ጋር የነበረኝ ኢንካውንተር ያቺ ቀን ነች This was way back in 1975 ማለት ነው 1975 ዓመተ ምህረት ለመጀመሪያ ጊዜ በሬን ከፍቼ ስገባ ጌታ ከነ ክብሩ እዛው ቆሞ አገኘሁት ማለት ሙሉ ለሊት ከኔ ጋር ሲነጋገር ቆየ ነገረኝ ማፓፓ አደረገልኝ ተቀላላ ለሄድበት ያለው መንገድ በሙሉ ሙሉ ለሊት ከ8 o'clock 8 o'clock ነው የገባሁት ከ8 o'clock ጀምሮ እስከ 6 p.m. እስከ 6 a.m. ድረስ ልውደቅ ፍላት ልሆን ተንበርክኬ ልሆን አላቅም የጌታ ክብር ግን በላይ ላይ ነበር ጌታ ፊት ፊለፊት የሆነው ብዙ የተናገረው ነገሮች ናቸው እስከዛሬ ድረስ እየተከናወነ ያሉት ከዚህም በኋላም የሚከናወኑት ሁለተኛው ኢንካውንተር የነበረ 1983 ኖቬምበር ላይ አስታውሳለሁ ኮወር ኖቬምበር ላይ በሌሊት ጌታ ተገለጠልኝና አስገራሚ የሆነ ራእይ አሳየኝ ማለት እና የሰቡ ላሞችን አሳየኝ እነዚህ የሰቡላሞች ከዛሬ ቀን ጀምሮ እነዚህን የሰቡላሞችን አንተ ታሰማራልኛለህ እረኛዬም ትሆናለህ አንተንም ቀብቻለሁ ደግሞም ታሰማራበትም ስፍራ አሳያለሁ አለኝና የተለያዩ ዓለማት ሪጅኖችን ያሳየኛል ማለት ገረመኝና ለሁለት ሰዎች ምስክር እንደሆነ ጥሩር ከኔ ጋር አለች አይና ለሚባለው እንደማለ ለሁለቱ ነገርኳቸው ይሄንን የጌታ ምስጢር ጠብቁት አረ ነው ምን እንደሚሆን ግን እግዚአብሔር ተናግሮኛል አልኳቸው ገረማቸው በጣም ከዛ ሁለት ሳምንት በማይለማላ ጊዜ ውስጥ በዛኑ ኖቬምበር ላይ ሁለት አሜሪካውያን ከአሜሪካ ይመጣሉ መልእክት ይዘው ማለት ለመንግስት የሚሆን መልእክት ይዘው ነው የመጡት እና ጌታ ተናግሯቸው በዛን ጊዜ ለነበረው መንግስት ሊናገሩ ነው የመጡት ስለዚህ የሚገርመው ነገር መንግስት እንብ ያለ ቤተ መንግስት አይገቡም ተባለ ከዛ እነሱ ኦርጋናይዝ እየተደረገላቸው ብዙ ስብሰባዎችን ያካሂዱ ነበር አንድ ስብሰባ የተደረገው ጥሩ ወርቅ ነበርች ያዘጋጀችው መሪዎችን ብቻ መርጣ ከተለያየ ቤተክርስቲያናት መርጣ እዛ ቤቷ ግብዣ ጋበዘቻቸው ማለት ነው እነዚህ ሁለት ሴቶች ማገልገል ጀመሩ የጌታ መንፈስ በመሃላችን ወደቀ አስገራሚ ሆነ የጌታ ክብር አይተነው በማናቅ መንገድ ተገለጠ በዛን ጊዜ ከዚህ ሁሉ ሰው ዞር ተለና በጣም ይገርማል አለች አንተ ሰው አለች በዚህ ምድር አይደለም ብቻ አይደለም በራሴ ምድርም ጭምር በሌሎችም አገሮች እየዞርክ እንደምታገለግል ጌታ ያሳየኛል አስገራሚ የሆነ ቅባት ባንተ ላይ ወርዷል ስትለኝና ከላይ ከሰማይ ከአርያም ድቡልቡል የሆነ
በጣም ትልቅ እንደ ኳስ የተደበለበለ ብርሃን ከላይ ከሰማይ ከአርያም መጥቶ እዚ ላይ ሲቀመጣየው completely አመለካከተ በሙሉ ተረጎታ አይኔ ተከፈተ ዓለም በሙሉ እንደ ኳስ ታየችኝ it was just በቃ I dot ለኔ እና ነገር በሙሉ ተረጎታ አሰራሪ በሙሉ ተረጎታ አካይዴ በሙሉ ተረጎታ እንደዛ ሆነ ማለት ነው እግዚአብሔርን በጣም እናመሰግነዋለን ሁለተኛው እሱ ነው ሶስተኛው ኢንካውንተር የነበረኝ 1999 ላይ መጥቼ እዚህ ለመጀመሪያ ጊዜ ፓስተር ደሻው ገኒ እዚህ አሉ እነሱ በጣም ብዙ ነው ያስተናገዱን እዚህ 6 ወር በጣም የሚያስገርም ገኒ ያደረግሽው ነገር በፍጹም ረሳው አልችልም በህይወቴ ዘመን እና ሰኒ ካለች ሰኒ በጣም ትልቅ ሰው ነች ለዚህ ከተማ ለኔ ትልቅ ነገር ያደረገች ሰው ከመሆኗ የተነሳ በእውነት ትልቅ ሰው ነች ገን የና ሰኒ ተማካክሮ ነው ያደረጉት እዚህ ኮንፈርታብሊ 6 ወር ልቆ ያስተላሉኝ እነሱ ናቸው እግዚአብሔር ይባርካቸው እና እዚህ ቆይቼ ወደ ካሊፎርኒያ ሄድኩኝ ማለት ነው አገልግሎትም እንትንም አገልግሎት አይደለም ዳውም ያው ለትምህርት ነው ሄድኩት እዛ ዩኒቨርሲቲው ዛብ ስለያለው ፍሎሪዳ ነው ያለው ስለዚህ እዛ ሄድኩኝ እዛ ያለው የአበተክሳናት የዌስት ኮስት አበተክሳናት ኮንፈረንስ አዘጋጅተው ነበር ጋበዙኝ ማለት ነው የመጀመሪያ ቀን ከኤርፖርት መጥቶ አንድ የቤተክርስቲያን መሪ ሊቀበለኝ መጣ ኤርፖርት ተቀበለኝ ከዛ በኋላ ምሳ እና እራት ደግሞ እንሄድና ከዛ በኋላ ወደ ሆቴል ወስዳለሁ አለኝ እና ከተማውን አሳያለሁ አለኝ እኔ ከተማ ማየት አልፈልግም ምክንያቱም ከተማ አንድ ካየው ሁሉም አንድ ነው ይሄን ያክል ብዙ አያስደንቀኝም ቫንኮቨር እንትኑ ሲያትል በጣም ግሩም ከተማ እንደሆነ አውቃለሁ ከዚህ በፊት ማይቻለው እኔ አልሄድም ክፍሌ ነው የምሄደው ለመጸለይ ነው የምፈልገው አልኩት ለካ ልቤ ቸኩሏል አይ ዶንት ኖ ምን ግራቪቴት እንዳደረገኝ አላቅም በዛን ጊዜ አይ ዋዝ ኖት ኮንሺየስ ግን ልቤ ተወስዷል ስለዚህ ከሱ ጋር ተሰናብቼ የሮሜ የሆቴል ሩም ከፍቼ ስገባ ጌታ ከነ ክብሩ ዛ እንደገና ተጠበቀኝ ሙሉ ሌሊት የጌታ ክብር በላይ ላይ ወደቀ ልምበርከክ ፍላት ለሆን እንባይል ታምናችሁ ማለት ተከራላ ሆቴሉ በእንባ በእንባ ሆነ ውሃ ተረጨ totally ነፍሴን አላቅ እና ጌታ በዛን ጊዜ እንደገና ሌላ ማስተር ፕላን ደግሞ ሰጠኝ ማለት ነው የተናገረኝ ነገሮች ማርቨለስ የሆኑ ነገሮች ናቸው በጆሮዬ ሰማቸዋለሁ ብዬ ማላስባቸው ነገሮች በዛን ጊዜ ደግሞ ተናገረኝ አስገራሚ ነገር የተናገራቸው ነገሮች በሙሉ ደግሞ ሁሉ ተከናወኑ ለአራተኛ ጊዜ እሱን ልበላችሁና ወደ ሌላው አልፋለሁ ለአራተኛ ጊዜ መቼ ነው ጌታ የተገናኘኝ ኤሌ ፓሰዲና በነበርንበት ሰዓት እኔና ማባለ ለይተኝተናል በነገታው ሜጀር የሆነ ስብሰባ በዛን ጊዜ ሲኒየር ፓስተር ነበርኩኝ የኤሌው ቸርች በጣም ግዙፍ ቸርች ነው ትልቅ ቸርች ነው ኮምፕሌክስ ቸርች ነው በጣም ትልቅ ኢሹ ነበር እንደሞ ከባድ በነገታው መነጋገርበት ማለት ያረዱ እዚህ አለ እና ሽማግሌም ስለነበር በዛን ጊዜ እና ከባድ ኢሹ ነበር ለሊት ይመጣና ጌታ 2 ኦክሎክ ላይ 2 ኤም ላይ ከመባለይቶ እጄኒዞ ወሰደኝ ወደ ሳሎን ማለት በዛን ጊዜ ፊት ለፊት ተናገረኝ ሊያደርገው ያለውን ነገር በሙሉ በነገታው ማለት ሊደረግ ያለው ነገር በሙሉ ነገረኝ ማለት ልክ እንዳደረገው እንደተናገረኝ exactly to the point ሁሉ ነገር ደሞ ተደረገ እግዚአብሔር ራሱ በራሱ ክብር ቆመ አስገራሚ ነገር ሆነ ታላቅ ድል በእውነት በዛን ቀን የሰጠኝ ድል ማማ ነኝ የሚያከተው ለሊት እጄን ጎትቶ ፊት ለፊት ተገናኝቶ ድምጹን አሰምቶ የተናገረኝ ነገር አስገራሚ ነገር ነው ከሁሉ በላይ በጌታ ቃል ስር ስልጣን ስር መቀመጤ ለኔ ትልቅ ክብር ነው በየቀኑ እኔ ማለት እንጀራዬ ነው ሌላ አድል ፈንታ ስለሌለኝ ይሄ ሁሉ ግን አገልግሎቶች ብዙ አገልግሎቶች ነው ጌታ ያሳለፈኝ አይደል ሳምሃው ምህረት ሰጠኝ እና የመጀመሪያው አገልግሎቴ ወሎ በነበርኩበት ጊዜ ነው ደሴ ነው ለመጀመሪያ ጊዜ ለሙሉ ጊዜ አገልግሎት ወጥቼ ከመቀሌ የተወሰኑ ወራቶች ከቆየሁ በኋላ ወደ መቀሌ መጣ ወደ ደሴ መጣው ደሴ ያሉት አባ ተክሳናት አራት ዲኖሚኔሽን ሳሉ ቃለ ህይወት አለ መካኒስ ሳለ ሙሉ ወንጌል አለ ባፕቲስቶች አሉ አራቱም ዲኖሚኔሽን መሪዎች ይሰበሰቡና ይደውሉልኝና አባከን እኛ አገልጋይ ስለሌለን አባከናና አገልግለናሉኝ ማለት ነው በዛን ጊዜ ጎሳ የሚባል ወንድም ነበር ወንጌላዊ ነበር ይሄን ያህል አይ ቲንክ ብዙ እንትን አላሩ ልባቸው አላረፈም ስለዚህ ኤኒዌይ ጠሩኝ ማለት ነው በአንድ አመት ጊዜ ውስጥ 30 መመን የነበረ ሰው 1000 መመን ሆነ ማለት ታይቶ በማይታወቅ መንገድ የጌታ ተአምራት ድንቅና ተአምራቱ ማት ነገር ነው የሆነው አይ አም ግላድ ማስ ሚዲያ እንኳን አንኖር
ቪዲዮ አልነበረም፣ ምንም ነገር አልነበረም። አንካሶች ይዘላሉ፣ አይነ ስውራን ያያሉ፣ ደንቆሮች ይሰማሉ። እና ሬሳ ሆኖ በቃሬዛ ይዟቸው ይመጣሉ። የሞቱ ሰዎች ተነስተዋል። አስገራሚ ነገር መሆን ጀመረ። በማስ ሰዎች ሲፈወሱ እኔ በአይኔ አይቻላቅም፣ በዘመኔም አይቻላቅም። የፓስተር ዳንኤል መኮንን የጀመረው ከዛ በኋላ ነው የጀመረው። ሞዴል የሚሆነ እንኳን አልነበረም ማለት። ስለዚህ እኔ ፈራሁ፣ በጣም ፈራሁ። እና ለጌታ ነገርኩት። አይ ስቲል ሪመምበር ዘደይ፣ ጌታ ሆይ እኔ የተጋባሁት ከአንተ ጋር ነው እንጂ ከአገልግሎት ጋር አይደለም። መጥፋት አልፈልግም። በአጭሩ ታይቶ የሚጠፋ አገልጋይ እንዲሆን አልፈልግም። ዘላቂ አገልጋይ እንደሆነ ነው የምፈልገው፣ ውሰድልኝ አልኩኝ። ምክንያቱም በጣም በዛ። ከ6 ኤም ጀምሮ እስከ 8 ኦክሎክ ኢን ዘ ናይት፣ ከጠዋት ማለዳ ጀምሮ እስከ 8 ኦክሎክ እንደ ሆስፒታል ሰዎች፣ ታማሚ ሰዎች በተራ በመደዳ እየመጡ ተሰልፈው ነው የሚጠብቁት። ብዙ ሰዎች ከአጋንንት ስራት ነፃ ይወጣሉ፣ አንካሶች ይዘላሉ፣ አይነ ስውራን ያያሉ፣ አጋንንት የያዛቸው ሰዎች ብንት ነው ይሆናሉ፣ ደንቆሮች ይሰማሉ። የሚያስገርም ተአምራት ይከናወናል። እና ያ ሁሉ ሲከናወን ቆየ። እንግዲህ በአንድ ዓመት ጊዜ ውስጥ ብዙ ሰዎች ወደ ጌታ ስለመጡ ከ30 ምዕመን ወደ 1000 ምዕመን ሆነ ማለት ነው። በዛን ጊዜ ነው ኢባሱ በዛን ጊዜ ያው ጋበዙኝ ማለት ነው። ኢባሱ ጆይን እንዳደርግ ጥሩ ቆረዲዛ ነበረች ለአጭር ጊዜ። ዛን ሁለታችን ሆነን ደግሞ የጌታ ስራ በሃይ ስኩል ተማሪዎች፣ በዩኒቨርሲቲ ተማሪዎች፣ በዩኒቨርሲቲ ግራጁዌትስ መካከል ደግሞ ማገልገል ጀመርን። አስገራሚ የሆነ አዝመራ ደግሞ እግዚአብሔር ሰጠን። ብዙዎቻችሁ እዚህ እየተካፈላችሁ ሰዎች ስላላችሁ እግዚአብሔርን በጣም ነው የማመሰግነው። ፓስተር ሽፈራውም ሃይ ስኩል ተማሪ ሆኖ ነው የማውቀውና በጣም የተከበረ ጊዜ ነበር። እግዚአብሔርን እናመሰግነዋለን። ከዚያ በኋላ ደግሞ ከኢባሱ የኢባሱ ቢሮ ስለታወቀ መንግስትም ሊያስረን ስለሆነ ደርግ እኔና ጥሩ ወርቅ ሊያስሩን ስላሉ በዚህ ምክንያት ቢሮውን መዝጋት ነበረብን። አምብሬላ ፈልገን ጥሩ ወርቅን ለመካኒክ ሰጠን። እኔን ደግሞ ለስክሪፕቸር እኔና አይናለም ስክሪፕቸር ይነን ገባን። አይናለም ከተወሰነ ጊዜ በኋላ ወጣ፣ እኔ ቀጠልኩኝ። ማለት የጌታ ስራ እያማረበት ሄደ። ሁለት ድርጅቶች በአንድ ላይ አጣምሬ ነበር ማለት የማገለግለው፣ ስክሪፕቸር ይነንና ኢባሱ በአንድ ላይ። አስሩ ኢባሱ አለበት፣ ግን አምብሬላው ግን ስክሪፕቸር ይነን ሆኖ ቆየ። እሱን ስናገለግል ቆየን። ደን 1980 በመሃል ላይ ናይሮቢ መሄድ ነበርብኝ ለትሬኒንግ ነው። ካምፓስ ክሮሰድ ነው የጋበዙኝ። እኔ ከኢባሱ ነው የሄድኩት። አብርሃም ፓስተር አብርሃም ዮሴፍና የእኔ ጓደኛ አለ፣ የእሱ ወንድም ደግሞ አለ። ሶስታችን ሆነን ለትሬኒንግ ተወሰድ። እነሱ ከቃለ ህይወት ነው የሄዱት፣ እኔ ከኢባሱ ነው የሄድኩት። ናይሮቢ 4 ወር ነበር። እነሱ የወንጌል አገልግሎት ያገለግሉ ነበር በየገጠሩ እየሄዱ። እኔ ደግሞ ተማሪዎችን አስተባብራለሁ ብዬ በዛን ጊዜ ተማሪዎች የነበሩ ሰዎችን በሙሉ አስተባበርኩ። ማለት ተማሪዎች ማለት የኔ ሚዜ ነበር። መኩሪያ ለምሳሌ፣ ጋሻ ሰፋ አለሙ ለምሳሌ ተማሪ ነበር። እነ ባደግ ተማሪዎች ነበር። አለማየሁ አስቻለው፣ እነዚህ ሁሉ ሰዎች እንግዲህ ተማሪዎች ነበሩ በዛን ጊዜ። ተስፋውን አግደው ሌሎችም ሰዎች ብዙ ሰዎች ነበሩ። እነሱን አስተባበርኩ። የተማሪዎች ህብረት ተቋቋመ ማለት ዘን ከዛ ቆይቶ እንደገና ጋሽ ብርሃን መጣ። በደንብ ኦርጋናይዝድ ሆነ። ከተማ አቀፍ የወንጌል ስርጭት ተጀመረ ማለት ብዙ ህዝብ ወደ ጌታ መጣ። በዛን ጊዜ ነው ቸርች ወደ ቸርችነት የተለወጠው ማለት። ስለዚህ ከተማሪዎች ህብረት የተጀመረ ወደ ቸርችነት ተጀመረ። This was way back in 1980 ዛሬ 44 ዓመት ማለት ነው። ናይሮቢ ቸርች የተቋቋመችው በዚህ ምክንያት ነው የተቋቋመችው። ተመልሼ 1984 መጣሁ። የመጀመሪያው ሲኒየር ፓስተር ሆንኩኝ። እግዚአብሔርም ደግሞ ስራው ሰራ። 10 አብያተ ክርስቲያናት ተቋቋሙ፣ ብራንች ቸርችስ። እና ከ10,000 በላይ እንዳው ዝም ብዬ ኮንሰርቫቲቭ ሆኜ ብናገር እኔ በቁጥር ብዙ ኢምፕረስ ስለማያደርገኝ 10,000 ሰዎች ቢያንስ ዲሳይፕል አድርገናቸው አሳድገናቸው ለአመራር አብቅተናቸው ጌታም ደግሞ ረድቷቸው የተተከሉ ሰዎች ከ10,000 ሰዎች በላይ ናቸው በናይሮቢ ምድር። እና እግዚአብሔርን በጣም እናመሰግነዋለን። በኋላ ወደዚህ ወደ ፉለር ለዶክትራል ፕሮግራሜ ልመጣ፣ ሁሉ ነገር አልቆ 2 ድርጅቶች 5 ዓመት በሙሉ ካቨር እናደርገዋለን ብለው ከነ ቤተሰቤ ተዘጋጅተን ቤተክርስቲያን ተሰናብተን እቃችን በሙሉ ለሰዎች ሰጥተን ሁሉ ነገር ጨርሰን እያለ በመሀል ላይ ጌታ ተናገረኝ ማለት ወደ ሀገር ተመለስ፣ እኔም ደግሞ ማድረገውን አውቃለሁ አለኝ ጌታ። እና ለእኔና ለመባብ ሊገባን በሚችል መንገድ ተናገረን ለብቻችን። ከዛ ልጆቻችን ፌቤና ቤቲ ደግሞ ትንንሽ ልጆች ነበሩ፣ 9 እና 6 ነበሩ። አማከርናቸው። የሚገርመው ነገር ቀኝ እጃቸውን ሰጡን። እነሱ የጌታ ስራ አይደለም ወይ የምትሰራው? እኛ አብረን ወደ ኢትዮጵያ እንሄዳለን። ኢማጂን፣ ህጻናት ልጆች ናቸው እና እንግሊዝኛ ነው ሜዲያቸው። ወደ ኢትዮጵያ ቢሄዱ አሁን የት ትምህርት ቤት እንደሚገቡ እንኳን አናውቅም። እንዴት በቃ አብረን እንሄዳለን አሉ። ስለዚህ ወደ ኢትዮጵያ ተመለስን ማለት ነው። የተክሳና ትብረት
አገልግሎት በዛን ጊዜ ተጀመረ ማለት ነው። እዛ ውስጥ የሆነው ነገር ራሱ የቻለ ዓለም ነው። እዛ ውስጥ አልገባም፣ ግን ትልቅ ስራ ነው የተሰራው። ብዙ ታሪክ አለ እዛ ውስጥ መዘርዘር ያለበት መነገር ያለበት በጣም ብዙ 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 ነገር ነው ያለው። እንጃ አንዱን ብቻ ብጠቅስ 60 ኤትኒክ ግሩፖች በሶስት ዓመት ጊዜ ውስጥ ደርሰን አንዳንድ ቸርች ፕላንት እናደርጋለን ብለን ስናስብ ፕላን ያደረግነው እና ራዕያችን እሱ የነበረው ጠባብ የነበረው ራዕይ፣ የሚገርመው ነገር በሶስት ዓመት ጊዜ ውስጥ 60 ቸርቾች አይደለም 800 ቸርቾች ፕላንት አድርገን 80 ሺህ ህዝብ ወደ ጌታ መጣ ማለት አስገራሚ ነገር ነው የሆነ። በኢትዮጵያና በኤርትራ መካከል አብያተ ክርስቲያናት መካከል እርቅ ተከናወነ። ናይሮቢ ነው ያካሄድ ነው አስገራሚ የሆነ እርቅ ሆነ። 188 አገሮች በሙሉ አፍሪካ አዳራሽ አስፈቅጄ አፍሪካ አዳራሽ ደግሞ አስገራሚ የሆነ የጸሎት ጊዜ ለአንድ ሳምንት በሙሉ በዓለም አቀፍ የሆነ ጉባኤ 188 አገሮች ፓስተሮችና መሪዎች መጥተው ማለት ታላላቅ የእግዚአብሔር ሰዎች መጥተው አስገራሚ የሆነ ነገር ተከናወነ። እግዚአብሔርን በጣም እናመሰግናለን። ብዙ ነገሮች አሉ እዛ ውስጥ። ዘን ከዛ በኋላ ወደ ኤሌ እዚህ መጣን። መጀመሪያ 6 ወር እዚህ ቆየሁኝ። ዘን ወደ ኤሌ ሄድን። ጌታ ይመስገን። ኤሌ ከሄድን በኋላ ያው ኤሌ ያሉት ቤተክርስቲያን ደግሞ ያው ድሮም ሲጠይቁኝ ነበር ናይሮቢ ያለሁም። በኋላ ደግሞ ያው እንደመጣን ደግሞ እንዳወቁ ወዲያው ወሰኑና ሃርመኒስሊ ጠየቁን ማለት ነው። ያው ሲኒየር ፓስተር ሆንኩኝ። እየተማርኩም እያገለገልኩም ቆየን። እግዚአብሔር ይመስገን። ከዛ በኋላ ይሄ አገልግሎት ነው የተጀመረው የደገሲ of Leadership International ለረጅም ዓመታት ጌታ የተናገረኝ ስለሆነ በዛን ጊዜ ያው ተቋቋመ። 18 ዓመት ነው አሁን 80 አገሮች እያገለገልን ያለ ነው። አስገራሚ የሆነ በጸጥታ ነው የምናገለግለው። አዋጅ የለም፣ የሚነገር ነገር የለም፣ ግን ብዙ ስራ ነው የተከናወነው እና እግዚአብሔርን በጣም እናመሰግነዋለን። እግዚአብሔር ይመስገን። ይሄ ሁሉ ያለ ቻሌንጅ አይደለም። ታመሜ አውቃለሁ 3 ጊዜ ሪማርካብል የሆኑ ጊዜያቶች ለረሳቸው የማልችላቸው። አንደኛው የታመምኩ ገና የመጀመሪያ ወር ለአገልግሎት ተጠርቼ የወጣሁበት ወር ለመጀመሪያ ጊዜ አስም የሚባል ነገር ያዘኝ። 21 ዓመት በሙሉ ነው ያሰቃየኝ ማለት እና የሰይጣን መውጊያ ተሰጠኝ እንደተባለ አይ ቲንክ የሰይጣን መውጊያ ሆነ። 21 ዓመት በሙሉ ኢት ሪሊ ሂሚሌትድ ሚ። አንዳንድ ጊዜ የታመም ያድርና መባ እንዳውም ሬሳይ እንዴት እንደሚሆን ማን እንደሚሰብክ ፕሮግራሞች ስታወጣ ታድራለች። ማለዳ ላይ እነሳለሁ ታሟል ብትባሉ ውሸታም ነው የምትውላት። ታምሜ እንዳደረኩኝ ማንም ሰው ላይ አቃጭ ጧት እጄ በብዙ ጸጋ ደግሞ አገለግላለሁ ያለምንም እንትን ታምሜ ያደርኩ አይመስልም ማለት። ስለዚህ አንድ ቀን አገልግሎቴን ኢንተራፕት ሳያደርግ ሌሊቱ በሙሉ ግን እያሰቃየኝ 21 ዓመት በሙሉ አስም ይዘኝ ነበር። እዚህ ሀገር እንደመጣሁኝ ጌታ ሲነቅለው አየሁኝ። አይኔ እያየ ነቅ። ሁለተኛ ጊዜ ታመምኩት 2007 ነው እንደምታውቁት። 2007 ዋዝ ክሪቲካል። የእናንተ ሁሉ እንባ ነው እዚህ ቦታ ላይ እንድቆም ያደረገኝ በእውነት ምንም ሌላ ነገር አይደለም። እዚች ቤተክርስቲያን እንኳን ቅድም ኃይለየ አሪዞና ተናገረ፣ እዚች ቤተክርስቲያን እንኳን የተለቀሰው እንባ በተለይ ደግሞ ጥበቡ ጸልይ ተብሎ የጸለየው እንባ በፍጹም ማመን ነው የሚያቀተው። እዚች ቤተክርስቲያን የተነባው እንባ ብዙ ነው በየቤተክርስቲያኑ። እግዚአብሔር ይባርካችሁ። የእናንተ እንባ ነው እዚህ ያቆመኝ ማለት ነው። የእንባችሁ ፍሬ ነኝ ማለት እግዚአብሔር ይመስገን። ሶስተኛ ጊዜ ደግሞ የዛሬ 2 ወር ተኩል ይሆናል። አሁን 2 ወር ተኩል ሲያሰቃየኝ ቆየ። አንድ ሚስቴሪየስ የሆነ በፍጹም ለማመን የሚያቀት እና ኢት ዋዝ አ ቢግ ቻሌንጅ። እንዳውም አንድ ቀን ትዝ ይላችኋል አይ ዶንት ኖ ቴዲ ኢዝ ያ አዲስ ኪዳን ላገለግል ሄድኩኝ። ሌሊቱ በሙሉ ቮሚት ሳደርግ ነው ያደርኩት እስከ ማለዳ ድረስ እና ጉልበት የለኝም አቅም አጣው። ግን ልሰብክ ነው ፑልፒት ላይ ስቆም ይነዋት ከሽማግሌዎች መካከል ቴዲን አልኩት እና ጸልይልኝ አልኩት። አይ ቲንክ ዊ ሃቭ ቱ ቢ ኦነስት ማለት እንደ አገልጋዮች በቃ ግልጽ መሆን አለብን ብዬ ነው የማስበው። አይ ዋዝ ዌክ ታዲያ ምን ላድርግ እና ጸልይልኝ በእውነት ያኔ አሁን ታምሜ የነበረ ይመስላል። አይታችኋል እዚህ ሽማግሌዎቻችን አላችሁ። የእግዚአብሔር ጸጋ በላይ ላይ ወረደ ማለት በቃ አገልግሎቴን ጨረስኩ። እንደዚህ የሆነበት ጊዜ ነበር። የዛሬ 12 ቀን ነው ጌታ ሳምሃው ማስተዋሌን ከፈተ። ለካ የአንድ መድኃኒት አንድ ፍሬ የምታክል መድኃኒት ነች ሪአክሽኑ ይሄ ሁሉ ነገር የፈጠረው። እግዚአብሔር ይመስገን። ጌታ ፈውሰኛል ልላችሁ ነው። እግዚአብሔርን በጣም ለማመስገን ነው። ሌላው ቻሌንጅ ግን እሷን ጠቅሼ ልለፍና አይ ቲንክ የጌታ ክብር ብዙ ስለሆነ እዚህ ላይ የ50 ዓመት ነገር ለመጥቀስ አስቸጋሪ ነው። ግን በሶስት መንግስታት በእኔና በሞት መካከል አንድ ስርኝ ብቻ ነው የቀረችው። አንድ እርምጃ ብቻ ነው የቀረችው።
በጃንሆይ ዘመንም በደርግ ዘመን ሶስት ጊዜ እንደው ከሶስት ጊዜ በላይ ሊገድሉኝ ፈጽሞ ህይወቴ መኖር የሌለበት ሰው ካለ እኔ ነኝ። ሶስት ጊዜ ሊገድሉኝ ስንትና ሱን ጦር አንድ ጊዜማ 3000 ጦር አስገራሚ ነገር ነው። ይሄ ሁሉ ሆነ ግን የሚገርመው ነገር ይሄ በህይወት አኖረኝ ማለት። ከዛ መጨረሻ ላይ ደግሞ በነመለስ ጊዜ ደግሞ ልገደል ስል አንድ እርምጃ ስትቀረኝ ነው የወጣሁት። አስገራሚ ነገር ነው። ይሄም የእግዚአብሔር ምህረት የእግዚአብሔር ጸጋ ነው። ስራ መከናወን ስላለበትና እግዚአብሔር ይመስገን። ያለ ቻሌንጅ አይደለም ለማለት ነው። እግዚአብሔር ይባርካችሁ። ጌታን በጣም ነው ማመሰግነው። 70 አመቴ እየገረመኝ ነው የኖርኩት። I'm so grateful እኔ grateful ያለውን ማን ሊሆን ይችላል እላለሁ። ለፓስተርም ነግረዋለሁ ሁልጊዜ I'm so grateful በእውነት ይችን 3 ጊዜ የነበሩኝ ህመሞች ይሄን ያክል ቁም ነገር አይደለም ግን ብዙ ዘመናት ግን በብዙ ጤንነት ነው ያኖረኝና እግዚአብሔርን በጣም ነው የማመሰግነው። ሁለተኛ ነገር ደግሞ ቤተሰቦቼ እግዚአብሔር ይባርካቸው። በጣም የተከበረ ቤተሰብ ጌታ ስለሰጠኝ የማባል በጣም ሰፊ ነው። ትከሻዋ በጣም ሰፊ ነው። አስገራሚ የሆነ ኮምፖዝድ የሆነ ጸጋ ስላላት ተመቸኝ ነኝ በእውነት እንደ ልቤ ለመሮጥ ያስቻለኝ የሷ ልብ እንደዚህ ፕላትፎርም የሷ ልብ ስለመሆኑ ነውና እግዚአብሔርን በጣም ነው የማመሰግነው። ትዕግስቷ በጣም ብዙ ነው። ልቧ በጣም ሰፊ ነው። ጸጋዋ በጣም የተሰበሰበ ነው። አስገራሚ ሰው ነች በእውነት። በማስተዋል በጣም ነው የረዳችኝ። ማባቶን አይ ቲንክ ብዙ ላጠፋችል ነበር ብዬ አስባለሁ ግን እግዚአብሔር ሰጠኝ። ሺ ኢዝ ጀስት አ ጊፍት እና እግዚአብሔርን በጣም ነው የማመሰግነው። ፌቪና ቤቲ ለኔ they are just precious ምን ልበላችሁ። አይ ዶንት ኖው እኔ ከብዙ ፓስተሮች ከተላላቀ እግዚአብሔር ሰዎች ጋር አጫውታለሁ ብዙ ነገር አጫውታለሁ ግን ከልጆች ጋርም አጫውተው ነገር ይትም ቦታ ላገኘው ማልችለው ነው እና ይገርመኛል። ቢያንስ 3 ሰዓት 4 ሰዓት ከነሱ ጋር መጫወት በቃ አፌን ከፍቼ ነው መስማቸው። እነሱ አሉ የቀደም ተናገሩ እንጂ የሚገርመው ነገር መማራው ነኝ ነኝ በጣም ብዙ ነው የሚያስተምሩኝ ብዙ ነገር ነው። በጣም ብዙ ትልልቅ የጠለቁ ሐሳቦች ከነሱ ጋር ነው የእግዚአብሔር መንግስት ጉዳይ መነጋገረውና ይገርመኛል። ከራሴ አብራክ የወጡናቸው እኔ ማመን ያቀተኛል አንዳንድ ጊዜ I'm surprised ሰይፈይ እግዚአብሔር ይባርክ። you're just a precious gift ለኛ ልጄና አንተ you're just በቃ እኔ አማቼ አርጌ ወስጄው ማላቅም ለወስደውም አልፈልግም because he's just he's so precious በእውነት በጣም አስተዋይ ሰው ነው እና I don't know ከወንድመቹ ሁሉ ይልቅ መረጠህ እንደተባለ እንደሱ አይነት መርጦ ነው ለኛ የሰጠንና እግዚአብሔር ይባርክ ለማለት ፈልጋለሁ። በእውነት የወለደችው ማህፀን እግዚአብሔር ይባርካት። ጌታ ይባርክሽ። ታንክ ዩ ጌታ እናመሰግናለንና እግዚአብሔር ይባርካችሁ። በጣም ነው ማመሰግነው። አይ ኖ ረዘም ያለ ጊዜ ወስጃለሁ ሆነም ግን እግዚአብሔር ይባርካችሁ። ታንክ ዩ ሶ ማች። አሁን ከተለያየ ከተማም እዚህም ከተማ ያላችሁ መጋቢዎች ወደዚህ እንዲሁም የቤተ ክርስቲያን ሽማግሌዎች እንድትመጡ ጋብዛለሁ እና እንጸልይለታለን። ለፓስተር አሳየኝ ጌታ የተባረከ ይሁን። ቶሎ ጊዜውን ለመቆጠብ ክብር ለእግዚአብሔር ይሁን። ሃሌሉያ። ለሚቀጥለው ዘመን ደግሞ እንጸልያለን እስካሁንም ስላደረሰው መባም ወደዚህ ተመጫለሽ 40ኛው አመት ስላለ እቺ ነገር ትንሽ ለ እግዚአብሔር የተባረከ ይሁን። ፓስተሮች ካላችሁ ኑ እግዚአብሔር ይመስገን። ጉባኤው ደግሞ እስቲ በእግዚአብሔር ፊት እንቆማለን እጆቻችንን ወደ እነሱ እንዘረጋለን። እግዚአብሔር ተባረከው ደስ ስላል ሃሌሉያ ጌታ ይመስገን። ፓስተር ዮሐንስ በጸሎት ተመረናለ በፊታቸው ያለውን ዘመን ደግሞ ጌታ እንድረከብ ተጸልያለ። ይሎቻችን ልጆቻችን ቅዱስና ዘላለማዊ የሆንክ እግዚአብሔር አባታችንና አምላካችን ሆይ ስለምረትና ስለርህራሄ ስለቸርነት ይልቁንም ስለዚህ ቤተሰብ ስላደረከው ድንቅ ስራ እግዚአብሔር የዘላለም አባት ክብርና ምስጋና ተጠቅልሎ ለታላቅነት ይሁን። እናመሰግናለን እና ክብርሃለን
ክብርና ምስጋና ሁሉ ላንተ እናመጣለን ስለሰማነው ምስክርነት። እነዚህን 70 አመታት እግዚአብሔር የዘላለም አባት እነሆ ጌታዬ ዶክተር አሳየኝን ተሸክመ ባለፈበት ጎዳናና መንገድ ሁሉ መርተ እንደ ዛሬ ቀን ጉልበት የሆንከው ሞገስ የሆንከው እግዚአብሔር የዘላለም አባት በብዙ ፍሬ የገለጥከው አምላካችን እግዚአብሔር ስሜ ተባረከ ይሁን። የቆዩባቸውን 40 የተዳራ አመታት ባርከ በልጆች በተባረኩ ልጆች የልጅ ልጆችን አሳየ ተሰለ ባረከው ክብርና ምስጋና ተጠቅለሉ ለስሜ ይሁን። አቤቱ የዘላለም አባት እግዚአብሔር በእነዚህ 18 አመት እንደሆ ጌታ ሆይ የአገልግሎት ዘመን ወጥቶ የዘላለም አባት ሚኒስትሪ ከጀመረበት በ80 ስቴቶች እግዚአብሔር የዘላለም አባት በ80 አገሮች ውስጥ በመሄድ ብዙ አገልጋዮችን በማስነሳት አቤቱ የዘላለም አባት ብዙ የፈረሱት ዳሮችን በመገንባት ለብዙዎች እግዚአብሔር ሆይ በረከት አርገ ስላቆምከው ለብዙዎች መነሳ ስላደረከው ለብዙዎች እግዚአብሔር የዘላለም አባት ለመቆም ለመሪዎች ለብዙዎች ለመዳን ምክንያት ስላረከው ስለተጠቀምክባቸው ክብርና ምስጋና ተጠቅለሉ ለስምህ ይሁን። እናመሰግናለን እናከብራለን ስላደረከው ነገር ክብሩን ላንተ እናመጣለን። አቤቱ የዘላለም አባት አንተ ክብር ይገባሃል። ሰውን ማስነሳት ታቃለህ በሰው መጠቀም ታቃለህ። እግዚአብሔር የዘላለም አባት ስለሰማነው መልካም ነገር ክብሩን ላንተ እናመጣለን። አሁንም ደግመን እናመሰግናለን እነዚህ 50 አመታት ውስጥ ባለፈበት ጎዳናና መንገድ ያል እግዚአብሔር የዘላለም አባት እነሆ የመራው እነዛን አናልፈቸውም ያላቸውን እነዛን ጊዜያቶች ያሳለፍከው ብዙ ክብር ሙዙ ሞገስ ይሆንክለት እግዚአብሔር ሆይ አንተ ነህና እናመሰግናለን። አሁንም የዘላለም ቅዱስ እግዚአብሔር ቀጣዩን ዘመን በኢየሱስ ክርስቶስም ላንተ አደራ ሰጠን። አቤቱ ካዚስ እግዚአብሔር በቆይታው ከእንግዲህ በኋላ ባለው ቆይታ እንድትጠቀምበት ለአካል ለሆነችው ለቤተ ክርስቲያን መስራት የሚገባውን ነገር ለመስራት እንድትጠቀምባቸው እግዚአብሔር ዘላለም አባት እንድትባርካቸው እጅ በእነሱ ላይ እንድትሆን አሁንም የዘላለም አባት እግዚአብሔር እነሆ በአራቱም አቅጣጫ እንዲዘረጋ አንተ የወደድከውን ነገር ማድረግ እንዲችል ሐሳብህን ማገልገል እንዲችል የልብህን ሐሳብ ማገልገል እንዲችል የቀረውን ዘመን የዘላለም አባት እግዚአብሔር ብዙ መሪዎችን እንዲያስነሳ አቤቱ የዘላለም አባት በሱ ውስጥ ያለውን ጸጋ ለብዙዎች እንዲያስተላልፍ ለብዙዎች የዘላለም አባት እግዚአብሔር ለመነሳት ምክንያት እንዲሆን ለቤተ ክርስቲያን ለበበርታት ምክንያት እንዲሆን ለብዙዎች መተከል ምክንያት ለቤተ ክርስቲያን የመተከል ምክንያት እንዲሆን እንድትጠቀምበት ቀሪው ዘመኑ የተባረከ ይሁን። እጅ በእሱ ላይ ትሁን። የዘላለም መልካሚቱ እጅ በእሱ ላይ ትሁን። አሁንም በመንፈስ ምራው። እንደተናገርክ እንዲሁ አድርግ። የዘላለም አባት እግዚአብሔር እንዳሳየኸው እንደተናገርከው እንደሰማነው ምስክርነት ቀሪው ዘመኑን መልካሙን ገድል ተጋድያለሁ ሩጫውንም ጨርሻለሁ እነሆ የድል አክሊል ተዘጋጅቶ የጽድቅ አክሊል ተዘጋጅቶልኛል ማለት እንድችል የመጨረሻውን ዘመናት እነዚህ ቆዩትን ጊዜ እንድትባርክለት በኢየሱስ ክርስቶስ ስም ጸልያለሁ። እናመሰግናለን። እንዲህ እግዚአብሔር ለዘላለም አባት ሕይወት ምሳሌ የሚሆኑ መሪዎችን ስለሰጠህን እንደ አይነት አባቶችን ስለሰጠህን ክብርና ምስጋና ለስምህ ይሁን። ስለሰማነው ነገር ተመስገን። ስላረከው ነገር ተመስገን። ስለተዘጋጀው ፕሮግራም ተመስገን። ሰውን በህይወት ያለ እንደዚህ ጌታ ሆይ ማክበርና የዘላለም አንተን ማመስገን እንዲህ ስለተማርንም ተመስገን። ስምህ የተባረከ ይሁን። ክብሩን አንተ ውሰድ። ከፍ ከፍ በል በኢየሱስ ክርስቶስ ስም አሜን። እሺ እዚህ የቆማችሁት እንዱት ቆማላችሁ ፓስተርና መባዝጋ ተሆናላችሁ። ይሄ ፎቶ እንድነሳን ፈልጋለን። በቆንጆ ሄው ይሄው አለ። በጣም ደስ የሚል ፓስተር በዚህ ጊዜ እንደ ኢሲዲ ቤተክርስቲያን ያዘጋጀነው ስጦታ ነው። ከፍተ ከዛ በኋላ ደግሞ ፎቶ ቢነስ እናንተ ጠጋበሉ። ይሄ በጣም ፎቶውን የሚያሳምረው የሁላችሁም ከጀርባ መሆን ነው። ጌታ ይመስገን።
ሃሌሉያ አሁን ፎቶ በደም አይ ቲንክ የሌ ላይቭ ሎጎ ራሱ ይሄ ሳይሆን አይቀርምና በደም ብነሳ ይሄ ነገር ጌታ የተባረከ ይሁን እግዚአብሔር ይባረክ በጣም እንወዳቸዋለን እናንተ ደግሞ የተባረካችሁ እግዚአብሔር አገልጋዮች ይሄ አብያተ ክርስቲያናት እኮ ናቸው እዚህ ያሉት እስቲ እግዚአብሔር ይባርካችሁ በሏቸው ጌታ ይመስገን እግዚአብሔር የተባረከውን አንድ ቀረ መጨረሻ እናንተም እዚሁ ቆማችሁ ግዘውን ለመጠቀም በጣም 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 የደከሙ አገልጋዮች just እዚ ግቡና እዚ አሁን ጂብ ውስጥ ግቡና እንደው ከቀመሳችሁ ትቀመጣላችሁ ስለዚህ እባካችሁ አሁን ልጸልይና እዚ ጂም ውስጥ ገባላችሁ ቀጥታ በሩ ደሞ በዚህ ነው እና እጃችሁን ታጥባችሁ እባካችሁ አብረን ፎሎሺፕ እናር ከቻላችሁ አብረናቸው ፎቶ እንነሳይ በጣም ደስ የሚል ስለሆነ ምትቾክሉ ደግሞ ሰላም ብላችሁ መሄድ እንድትችሉ አሁን ወደ ጂም እንደዳልን አጭር ጸሎት ጌታ ሆይ እንባርካለን ክብሩ ሁሉ ላንተ ይሁን በእውነት አሁን እንደተጸለየውንም ደግሞ ደግሜ አንተን አመሰግናለሁ የፋሚሊ ይሄን ድል ስለሰጠን ቆመው ይሄዱ የሮጡ ያገለገሉ እኛም ደግሞ ተገኝተን አፕሪሼት እንድናደርጋቸው ይሄ ድል በሰዓቱ ስለተሰጠን ክብርና መስጋና ላንተ ይሁን እኔ አሁን የማደርገውን አታውቁም ይላል ቃልና አንዳንድ ጊዜ የምናደርገው ሙሉ ስዕል ላይኖረን ይችላል ግን ጌታ እግዚአብሔር ሆይ አንድ ድንቅ ነገር በማከላችን ስለሆነ ስምህ ይባረክ በማይድ ደግሞ ያገለገሉን የደከሙ በጣም ብዙ ሰዎች አሉ ቀድመ ባንዳለቹ በስም ባይጠሩ አንተ ሁሉንም ታውቃለህና ባርካቸው በልተን ጠጥተን ላንተ ክብር እንድንኖር እርዳን ክብሩን ሁሉ አንተ ውሰድ በኢየሱስም እስቲ ለልታና ጨብጨባ ታላቅ ለልታና ጨብጨባ እግዚአብሔር የተባረከው እነ ፓስተር አሁን መሄድ ትችላላችሁ ከነ ፌቪጋ ከነ ቤቲጋ ወደ እና እናንተ መሄድ ትችላላችሁ